sumara bambia bane marwayo kurumo kenya ram fane kokumoda bangaragar bane kul sumara bambia yane marwayo obo ida o boru salam tanastellen again tanastellen je le finfinne radio turu dembenya bemohono badmachna be radio sim amasegnotallo zare minnaworaw sile addis aba woym sile finfinne no lezi gudday mawrat yefelegnibet wannaw ሰሞኑን አቶ አባይ ጸሐዬ የኢትዮጵያ መንግስት ባለስልጣን ልክ እናገባቸዋለን አፍንጫችሁን እንሰብራለን ስለፍንፍኔ ዙሪያ ጥያቄ የምታነሱ ቻሌንጅ የምታረጉ የምትከራከሩ ካላችሁ በሚል ስለተናገረና ይሄ መጀመሪያ የተሰማው ከኦሮሚያ ሚዲያ ኔትወርክ ነው። እርሱ አዲስ አበባ ተወልዶ እንዳደገ ሰው እኛ ያየነው አዲስ አበባ የብሔር ብሔረሰቦች ከተማ ወተለ በተለይ ደግሞ የአማራ ከተማ ሆና ከዛ በኋላ ደግሞ የትግራይ ከተማ መሆኗን ነው ያየነው። እሱ ግን ከመጀመሪያው መቼም ባለስላሴ ዘመንም አዲስ አበባን ወይም ፍንፍኔ ስላዩት ከዛ አንፃር እንይስኪ እርሶ በልጅነት ይያሉ ቲኔጀር ሆኖ ይያሉ ወይም ደግሞ በአንደኛ ደረጃ ሆኖ ይያሉ ወይም ደግሞ ሃይ ስኩል ይያሉ አዲስ አበባ ለኦሮሞ ምን ነበረች? የኦሮሞ ገበሬዎች ነበሩ? ያርሷት ነበር? እስኪ ከዛ አንስተን እናውራ። አሁን የሚባለው ቦታ አዲስ አበባ የሚባለው በአብዛኛው የሸዋ ኦሮሞ ሸገር ተብሎ ይጠራል። ፍንፍኔ የሚባለው በሸዋ ኦሮሞ አባባል አሁን ፍሎሃ አካባቢ ያለው ነው። ይሄ አድቬንቲስት ቤተክርስቲያን፣ ንግስት ዘውዲቱ ሆስፒታል፣ ጠበል ይሄ ዋናው የፍሎሃ መታጠቢያ ያለው በታች ደግሞ ወረድ ብሎ ወደ ወይ መሄጃ ላይ ፕሬዝዳንት ቲቶ ምሉት ቤት እንደዚህ ትንሽ አካባቢ ፍንፍኔ ይሉታል። ውሃው ከዛ ውስጥ ስለሚመነጭ በአብዛኛው ግን ሸገር ይሉታል። አሎ ይስ ያ ይሄ አሁን ሸዋ ብለን የምንጠራው በመጀመሪያ ደረጃ አንዳንዶቹ እንደምሉት አይሁድ ቋንቋ ነው የአማርኛ ቋንቋ ነው የሚለው ነገር አይደለም። ድሬሳዋ በጣም ከብቶች የሚረቡበት ለም የሆነ ምድር ስለነበረ ሌላ ይቅርና አባ ባህሬ ሌሎችም የበሻ ጻፊዎች እንኳን ለምሳሌ the history of the galla and the kingdom of sawa ብሎ ነው የጻፉት እንጂ ሸዋ አላሉም። ድሬሳዋት ሸዋ የመጣው በሸዋ አካባቢ በዋናው በአገሪቷ መካከል ሰፍሮ ባለው የኦሮሞ እንትን ተወልጄ የሰማሁትም ድሬሳዋ ነው እና ወደ ጥያቄው ለመመለስ ጥያቄ እንደገና ወደ ጥያቄው ከመግባቱ በፊት እዚህ ላይ ሸዋ የሚለው ታዲያ ሳዋ ከሳዋ ድሬሳዋት ለምሳሌ አሁን ቦሌ አይሮፕላን ጣቢያ የተሰራበት የጅማ ሰንበቴ አገር ጅማ ሰንበቴ አገር ማለት ከዚህ ከቦሌ ይዞ ሚንጀሌን ይዞ አሁን በኢትዮጵያዎች በራህ ወረዳ ይሉታል ሰንዳፋን ይዞ አሁን ለምሳሌ ሰንዳፋ ያለው ትምህርት ቤት ጅማ ሰንበቴ ትምህርት ቤት ይባላል። ሃይ ስኩል ራሱ ያንን ይዞ ከሸኖ በመለስ ከአለልቱ በመለስ ወደ ታች ማለት ነው ወደ ደብረ ብርሃን ስትሄድ ከኮተቤ ስትታልፍ አለልቱ ድረሳለ ከአለልቱ ሸኖ ትደርሳለ። አሁን ወደ ደብረ ብርሃን ስትሄድ ወደ ግራ ከታጥፈ ወደ መንዲዳ ወደ ላፍቶ እና ራስ መስፍን መወለጃ አባት አያት መወለጃ ላፍቶ ከመሄድ ከተ ላፍቶን ተተ ወደ ቀኝ ወደ ታች
ወደ ኤረር ወደ አር ፊቴን ወደ ኤረር ወይም ከረዩ ወደ ኤረር ጋር ኤረር ወካን ከረዩ ወደሚባለው ስታመራ ይሄን ሁሉ የጅማ ሰንበቴ አገር ነበረ። ይሄ ሁሉ የእርሻ ቦታ ስለነበረ ከብቶች ቦሌ ይሉታል። ቦሌ ሎን ቦሌ አራቡ አይ ዶንት ኖ በአማርኛ እንዴት እንደማስቀምጠው አላውቅም። ይሄንን ከብቶች የሚልሱት ነገር አለ። ቦሌ የሚባል ጨዋማ የሆነ አፈር ነው። ነው ጨዋማ የሆነ አፈር ነው እና ከብቶች እሱን ሲልሱ ጨው ውሃ ያጠጣል እንትን ያደርጋል። ከብቶች ወደ ሞር ሳር የመብላትና የመደለብ እንትን ስለነበራቸው ያንን ቦሌ ያሉት። ይሄ አሁን ቦሌ ዓለም አቀፍ ወይም ኢትዮጵያ አየር መንገድ የሚባለው ቦሌ ለዚህ አይነት ነገር ነበረ እና በዚህ በኩል የጉራራ ለታ ባለባት ነው ወደ መሃላ ወደ ሸዋ ወደ ካሳንቺስ ፍላሚንጎን ይዘህ ወደዚህ ጋር ወደ ምስማር ተራ እስከ ደም ባንክ እንግሊዝ ኤምባሲ ከዛ ይዘህ ወደ አዲሱ ቄራ መሄጃ ላይ ይሄ ጀነራል ዳዊት አብዲ በኃይለ ስላሴ በመኪና እንዲገጩና እንዲገደሉ ካደረጉበት መልስ ከምድር ባቡሩና ከህልጎ ተራ በመለስ ወደ ኖርዝ ማለት ነው። ይሄኛው በአጠቃላይ የጉራራ ግዛት ነው። የጉራራ ለታ ግዛት ነው። አሁን ለምሳሌ እንትን ምንድን ነው የሚባለው? ይሄ ላጋር ማለት ነው በፍሬንች ዘ ትሬን ስቴሽን ማለት ነው። ላጋር ይሉታል እንጂ እንትኑ ቋንቋ የፈረንሳይ ቋንቋ ነው። ኤልኤ ላ ዘ ዘ ማለት ነው። ጋር ማለት ስቴሽን ማለት ነው። ላጋር ወይም ላጋር ብለን እንጥራው እንግዲህ እንደተለመደው። በዛ አካባቢ ፊት ለፊት ያለው አንድ ጎረብታማ ቦታ አለ። ያ ጋጋር አዋለት ማነው ጉራራ ተራራ ይባላል በአማርኛም። አሁንም እነሱም እብን አማሮቹም አገሩን የወሰዱትና ታሪኩን በረሃቸውን ተያዩት እንኳ ያን ቦታ አልቀይሩም። ጉራራ ተራራ ይባላል። ሰውየው እዛ ለተሰቀለው እዛ ነው ተቀበረም። ማን ነው የሰቀላቸው? የሰቀሉት ንጉሥ ወልደ ጊዮርጊስ ናቸው። የአጼ ምኒልክ የአጎት ልጆች ናቸው እነሱ። ያው በአጼ ምኒልክ እንትን ይሄ ባሻ ወልዴ ችሎት ጋር እንትን ይቆረጥ ነበረ። ለምሳሌ እንትን ላይ ተክለ ጻድቅ መኩሪያ በጻፉት ላይ የመኳንንቱ ቅሬታ የሚል እንትን ላይ መጨረሻ ላይ አሁን ተስፋዬ ወልደ ጻድቅ ተስፋዬ ተክለ ጻድቅ የሚባል ያሳድጉት የወለዱት አይደለም። እዛው ከቀጠና ሁለት ከጀነራል ታደሰ ከጀነራል ጃገማ ኬሎ እና ከአፈወርቅ ተክሌ የሙዚየም የስራ ሙዚየም የሆነው መካከል ነው የምኖሩት። ከሀጂ ኡላላ ቤት ቀጥሎ አሁን አሉ። ይሄ ልጅ አባቱን ተክለ ጻድቅ መኩሪያ ሞቷል እና ተስፋዬ ተክለ ጻድቅ መልሶ እንዳሳተመው ላይ አይተህ እንደሆነ እምዬ ምኒልክ እጅግ ደግ ናቸው፣ የጋላን ባለባት እጅ ነሷቸው ብሎ እዛ ላይ አስቀምጦታል። ይህም ማለት ኦሮሞዎች ባሻቸው ወልደ ችሎቱ ላይ ግብር በማነስ ነበረ እጅ የሚቆረጠው። ምንድን ነው ሸዋ ምኒልክ ሲያውጁ በትረ መንግስትን የተዋጋ የገባርና የባሪያ አገር ይሁን በትረ መንግስቴን ሳይዋጋ የተቀበለ የርስት አገር ይሁን ብሎ ነው ያወጁት። ልዩነቱ ምንድን ነው? ልዩነቱ ምንድን ነው? በሬዚስት አድርጎ ተቃውሞ የምኒልክን የግዛት ማስፋፋት ኢምፔሪያል አግራንዳይዝመንት ፖሊሲን ያለ ምንም አይነት ወታደራዊ ግምት እስከ ሞት ድረስ ብንሞት እንሞታለን፣ ብንኖር እንኖራለን፣ ብናሸንፍ ብሎ የተዋጉት እንደ ሸዋ ያሉት የባሪያና የገባር አገር ሆኖ ወላይታዎቹም ስለተቃወሙ እነሱም የባሪያ አገር ነው የሆኑት። ነገር ግን በአንዳንድ የኦሮሚያ ክፍል ወደ ምዕራብ አገር ያሉት ወታደራዊ ሚዛናቸውን በማመዛዘን ብንዋጋ ጭራሽኑ ህዝባችንም ያልቃል፣ ምድሩንም እናጣለን እና ያለውን የወታደራዊ አደረጃጀቱን ስናይ ለማሸነፍ ያዳግተናል የሚሉት ዲፕሎማቲክ የሆኑት እነ ጆቴ ቱሉ እነ ኮምሳ ሞሮዳ በከሬ እነዚህ የሌቃና የስቡ ነገስታት የምዕራብ ኦሮሚያ ነገስታት እነ አባ ጅፋር ትልቁ እነ ቱሉ ማለት ነው ስማቸው እነ ንጉስ ቱሉ እነዚህ ደግሞ በእንትን በዲፕሎማቲክ እንትን በእርቅ ተቀበሉ። እነሱን የርስት ሀገር አደረጓቸው። ሶ የሚከፍሉት ለነፍጠኛው የሚከፍሉት ክፍያ ይለያያል ማለት ነው? ይለያያል። የሙሉ የገባርና የባሪያ ሀገር ይሁን የተባለው የሙሉ ግብር ግዛት ይባላል። ሙሉ ግብር ግዛት ማለት የማር ግብር፣ የቅቤ ግብር፣ የእንጨት ግብር፣ የባሪያ ግብር እና የበቅሎ ግብር ተብሎ አሁን ለምሳሌ በቅሎ ቤት የሚባለው እነ ጀነራል ይልማ ሽበሺ እነ ብላታ ገብረ ማርያም አማንቴ ይኖሩበት የነበረው ሰፈር ያ በቅሎ ቤት የሚባለው የበቅሎ ግብር የሚገባበት ነበረ።
ከምስማር ተራ ወደ ቀድሞ ሶማሌ ኤምባሲ በላይ የሚባለው ፈረስ ቤት ይባላል። ያ የፈረስ ግብር የሚገባበት ቦታ ነበረ። ሌላው የሰንጋ ግብር አሁን ባሻ ወልዴ ችሎት የሚባለው ከኦክስፎርድ ዩኒቨርሲቲ ፕሬስ የነበረውና በኋላ የደርግ ፓርቲ ኢሳፓኮ ሰምቲንግ ላይክ ዛት አላስታውሰውም። ኢትዮጵያ ሰራተኛ ማህበር ፓርቲ ምናምን አይነት ነገር የሚባለው የተደራጀበትና ኦክስፎርድ ዩኒቨርሲቲ ፈርሶ የደርግ ፓርቲ እንትን ጽህፈት ቤት የሆነው ከፓርላማው ከቀድሞ ፓርላማው በላይ ያለው ያ ደግሞ የሰንጋ ግብር ይባላል። እዛ ጋር ዋናው ግብር የሚገባው እዛ ስለሆነ መሬት ይለያያል ወይ ግብር ይለያያል ወይ ላልከው ነው እጅ ሰጡት አፋላ ግብር ይባላል። አፋላ ማለት ነጠላ ግብር ማለት ነው። በግዕዝ አፋላ ማለት አንድ ወጥ ማለት ነው። አንድ ግብር ይሄ ግዕዝ በግዕዝ ማለት ነው። ሙሉ ግብር ደግሞ የግብር አይነት በሙሉ ይደረጋል ማለት ነው እንደነገርኩ። ስለዚህ በሸዋ ላይ በተለይ ሙሉ ግብር ነው የተጣለው። ሙሉ ግብር ነው በዚህ በነ ጅማ ሰንበቴ በነ አያኖ ቱራ በዚህ በነ ቱፋሙና በዳለቸው ዋሚ በዚህ በጫንጮ በኩል ያሉት በእነዚህ ግዛት የነበረው ሙሉ ግብር ማለት የባሪያ የሰንጋ ባሪያም ታመጣለህ ኮንከር አድርገህ ወይም ከየትም አምጥተህ ባሪያ። ኦሮሞ ደግሞ ባሪያ መነገድ አይችልም፣ ባህሉም አይደለም። ኦሮሞ ህዝብ የያዘውን ህዝብ በጊዜው በገዳ ዘመን የነበረው የኦሮሞ ድል ዘመን በነበረበት ጊዜ አንዳንድ ህዝቦች እርግጥ ነው በኦሮሞ እንትን ውስጥ ተጠቃለዋል። ያም ኩዳ መቀላ ይባላል። ኩዳ መቀላ ማለት ኢማንሲፔትድ ይሆናል ኢሚዲየትሊ የወር ቪክቲምስ ሆኖ ስለተሸነፉ አያዝም። ይሄ ኦሮሞ ህዝብ የምትለው ፖለቲካል ሶሻል አሲሚሌሽን ኤትኒክ እንትን ሆኖ ነው እንጂ ጠቅላላ ደም ሬሻል እንትን የለውም። ኦሮሞ የሬስ ጉዳይ አይደለም። ስለዚህ ባሪያ ለማግኘት ለአንድ ኦሮሞ በጣም ችግር ነበረ። ስለዚህ ያንን ባሪያ የባሪያ ግብሩን ለማሟላት ከነስጠኞች ወደ ደቡብ እየሄዱ ሌሎችን ሰዎችን እጆ ቋንጃ እየቆረጡ ለምሳሌ በኦሮሞ ስር ያለውን ባሪያ ብትመለከት እንደኔ እድሜ ቢኖርህና የቀድሞ የተረፉ ባሪያዎችን ብትመለከት የኦሮሞ ውስጥ ከጥቁረት ከአንዳንድ ከነሱ ከሌላው ከጨዋ ቤተሰብ ካለማጋባት ሪስት ካለመውረስ ጌታቸው ሲሞት ከበስተቀር ቋንጃቸው እንትን የለም። ወደ መንዝ ብትሄድ ለምሳሌ ለአዘዞ ጎንደር ላይ ሐሙሲት ከደንቢያ በመለስ ወደዚህ ወደ ቋራ በመለስ ከደንቢያ እንኳ የኦሮሞ ጥንት የኦሮሞ ሰዎች ስለነበሩ ብዙም ባለ አታይም። ግን ወደ ላይ ወደ ወልቃይት ጠገዴ ይሄ ቆላውን ሰመጣ እዛ ስትሄድ ድሮ ሰዎች ያነክሳሉ፣ ቋንጃው ይቆረጣል። ሞጎሌ ሙራ ይባላል በኦሮምኛ። እነዛ ግን ባሪያ እንትን የነበሩት አሁን ለምሳሌ በጣሊያን ስል የነበሩት በጣሊያን ምርኮኞች ወታደር ሲላወጥ የአማሮቹ እጅ የወደቁት ቋንጃቸው ተቆርጧል። እነ ሳቬሪዮ እነ ባቬሪ ጎላዲያ የሚባሉት ኦጋ ወፍጮ እንትን የነበራቸው ቀበና ላይ እነዛ ሁሉ ህይወት ያዩዋቸው ያነክሱ ነበረ። ጠይቃቸዋለሁ፣ ምክንያቱም ስቴፕ ማዘርም ነበሩኝና ጠየቅኳቸው። እዚሁ ክፍል ተወላጅ የሆኑት ምንድን ነው ስላቸው በተለያንድ ጊዜ ቋንጃችን ተቆርጧል፣ ወጠን እንዳናመልጥ ሲሆን የባሪያ እንትን ይሁን ኮቶራይዜሽን ተመጣ በኋላ ደግሞ ከወላይታ አካባቢ የሚገዙትን ወላይታ በጣም ሬዚስት ላደረጋቸው እነሱ አካባቢ የሚመጡትን ጉሩንዷቸው ላይ ይሄ ከፊት በላይ ከአይን በላይ ጎን በኩል ይጠፍሱ ነበረ። የስሙኒ ጠባሳ ልቷል። ያውም ምንድን ነው የቀድሞውን ማሪያ ትሬዛ እሳት ውስጥ ይከቱና እዛ ላይ ኮተራይዝ ያደርጉታል። ኮተራይዝ ማለት ይጠበሳል እንጂ ምልክት፣ አዎ የባሪያ ምልክት ማለት ነው። ከወላይታ አካባቢ የሚገዙትን ከደቡብ የሚያመጡትን በሙሉ ይጠብሱ ነበረ። ለምሳሌ አሁን በግንደበረት አካባቢ ከአወጦና ከአቡና በታች ወደ አባይ ቆላ ስትሄድ ወረ አቡኮ የሚባሉ ሰዎች አሉ። እነሱም የቀድሞ የምኒልክ ባሮች እዛ አምጥቶ ያሳፈሯቸው ናቸው። ሰዎቹ ጥቁሮች ስለሆኑ ጠባሳቸውን አታይም እንጂ በሙሉ ትውልዳቸው አሁን ከተወለዱና በኋላ ከቀረ በስተቀር እድሜ ኖራቸው ብታገኝ በእኔ እድሜ ብትሆና የቀድሞ የተረፉ በእድሜ ነው የኖሩትን ብታይ ጠባሳ አለባቸው። ያ ኦሮሞዎችን ግን ወደ ውጭ ስለሚሸጡ የኦሮሞ ባሪያ በሀገር ውስጥ ባሪያ ሲሰልባሉ ሰልቦ ለምሳሌ አሁን በቅርብ ጊዜ በ2001 የሞቱት እነ ደጋጋ ገዳ ነገዳ ሮባ እነ ወልደ ጊዮርጊስ ቤኛ ጃልሜዳ አጠገብ ቤት የነበራቸው እነሱ በሙሉ ተሰልቦ የልዑል መኮንን የአስፋ ወሰን የንጉሠ ነገሥቱ ጃንደረባ ነበሩ። ጃንደረባ ማለት ወንድ እጥውን ተቆርጦ ሴቶቻቸውን ሲጠብቅ የሚውል ማለት ነው። ጃንደረባ ማለት ዩነክ
እና anyway ወደ ግብሩ ስንመለስ ግብሩ ይለያያል ወይ ላልከው yes ይለያያል በሙሉ ግብር የሚባለው በዚህ አይነት ስለሆነ በየአመቱ ስትገብር ወደ ሰንጋ ወደ ዋናው ባሻ ወልዴ ችሎት ነው የምትቀርበው በቁሎን በጅሮንድ እጅ ታስገባለህ በጅሮንድ ማለት እንደ ገንዘብ ሂሳብ ሹም ማለት ነው በየቀበሌው ታስገባለህ ዋናው ግብር ግን ጃኖይ ባሉበት ቦታ ነው አጼ ምኒልክ እና የግብር ግብር የሚባሉ መኳንንቶች ባሉበት ቦታ የጉለሌ ባለባት ትባል ዲሞት ሄዶነ ወደ ታች ዝቅ ተብለ ንጉስም ሆን ምንም ሆን አሁን የወለጋውም ንጉስ ደጅ አዝማች ወልደ ሳምቲንግ ተብሏል እነ ጆቴት ሁሉ ተወረሰው ንጉስ የነበሩት በገዛ ምድራቸው ላይ እጃቸውን ቢሰጡም ደጅ አዝማች ተባሉ። ኦኬ እነ ኩምሳ ሞሮዳም እንደዚሁ ደጅ አዝማች ገብረ እግዚአብሔር ሳምቲንግ እንደዚህ አይነት ይሏቸዋል። እነዚህ ለምሳሌ ወደ ሻሸመኔ አካባቢ ወደ አጄ ባለባት የነበረ ንጉስ ልጆች የነበሩት እነ ሚኤሶኑረ ግራዝማይ ሚኤሶኑ ተባሉት ወደ ሳሽ ወርዶ እዚህ ወደ ሀቡራ አካባቢ ወደ ቆላ የነበሩት እነ ነቢ ቡዳ የቡዳ ካው ኪንግደም የነበሩት የሪፍት ቫሊ የቆለኛው አርሲ ክፍል ግራዝማይ ግራዝማይ ፍተወራሪ ነቢ ነው ተባሉት ቢበዛ ቢበዛ ፍተወራሪ ያ በጣም እንትን ያለው ነው። ኦሮሞ ውስጥ እንደዚህ ያለ ሃይ ታይትል አይሰጥም። በኦሮሞ ውስጥ ሃይ ታይትል ፊውዳል ታይትል የተሰጣቸው ሽረት ነው፣ ለኦሮሞዎቹ ሽረት ነው ዴፋክቶ። ነገር ግን ቋንቋንም ስለማያውቁት ምን እንደሆነም ስለማያውቁት እሺ ብለው ነው ተቀበሉት ከመሞት ብለው ይመስለኛል። እነ ጆቴት ሁሉ እንደ ጃዝማች ብለዋቸዋል ወደ ምዕራብ አካባቢ። በተረፈ ይሄ ወደ ሸዋ ውስጥ እንደዛ ያለ ነገር የለም። አሁን ታዲያ ሰንጋ ተራ በቅሎ ምናምን በቅሎ ምን ነበር በቅሎ ሰፈር በቅሎ ቤት በቅሎ ቤት እና ሰንጋ ተራ ምናምን የሚባለው ድሮ ሰንጋና በቅሎ የሚገባበት yes በዛ አይነት ነው። በዛ ስሙ በቀጥታ በቀጥታ ነው። አሁን ለምሳሌ ለአዲስ አበባ ከተማ ለምሳሌ በ2002 ከፍተኛ ውዝግብ ያስከተለው ጨጨፌ ኦሮሚያ ከፊንፊኔ ከሸገር ይውጣ ወደ አንዴ ወደ ወሊሶ ከዛ ደግሞ ኮሌጅ ዋንስቶ አምቦ አካባቢ ከፍተኛ ትግል ስለነበረ ወሊሶም ካፒታል ኦሮሚያ ካፒታል ከሆነ ከአምቦ ጋር የተገናኘ ስለሆነ የመጫ ብሎክና የዚህ ቱለማ ብሎክ መገናኛ ስለሆነ አስቸጋሪ ነገር ነው። ስለዚህ ይሄንን ለማድረግ በጣም ቀደም ሲል በአማሮችና በገዢ አማሮ ገዢ መደብ ቅራኔ በጣም ተሞልቶበት የነበረው ኤረር አካባቢ ከረዩ አካባቢ ማለትም አዳማ አካባቢ የሚመደብ ይሻላል አሉ። ለምን ቀደም ሲል የአማራው ገዢ መደብ ያዋጋቸው የነበሩት የአርሲና የከረዩ ወገኖች፣ የአርሲና የአፋር ወገኖች፣ የዚህ የአርሲና የሸዋ ኦሮሞዎች ይዋጉ ነበር እዛ ላይ በላንድ ፖሴሽን ላይ። ልክ አሁን ወደ ደቡብ አካባቢ ስንሄድ ቦረና የጉጂ ኦሮሞ፣ የቦረና ኦሮሞ፣ የገርባ ኦሮሞዎች፣ ገርባ ማለት እስሌም ማለት አይደለም የጎሳው ስም ነው። እነዚህዎች ሌሎች ደግሞ ሲመቻቸውም ኦሮሞ ሳይመቻቸውም ወደ ሶማሌ የሚጠጉ ገሪ የሚባሉት እዛ አካባቢ እንደሚዋጉት ሁሉ በሸዋም አካባቢ አማሮች በፈጠሩት እንትን በነ ደጅ አዝማች አስራት ጌታኔ መጨረሻ ባቤቱ ጊዜ በገበሬ የተገደሉት በነ ቀኝ አዝማች ነቃ ጥበብ መላ አማራ እንትን የነበሩት የአውራጃ ገዢ ሆኖ ሲያዋጉ የከረዩ ዘመቻ እያሉ አርብ አርብ ኤቭሪ ማንስ ሄደ ገለ ዘርፈ ታመጣ ነበር። የአዲስ አበባ ነጋዴ ስጋር ልኳ እንዳነጋዴ አዳማ ሄዶ ነው ስጋ የሚገዛው። ምክንያቱም ይገሉና አባትየውን ገለው ከከረዩ የተላለቀ የከረዩ ሰንጋ ትልቅ ነው እና ይሄንን ነይ አንድ ጊዜ ቆየኝ። ሄሎ ዮኒ። ኦኬ ያ ኩዊክሊ ካም ሆም። ኦኬ አም ኦን ኢንተርቪው። ኦኬ አም ኦን ዘ ቴሌፎን ፕሊዝ። ኦኬ anyway በዚህ አይነት ስጋ ርካሽ ነበር። ምክንያቱም ትልቁ ሰንጋ እረኛ ወይም ባለቤት ነው ተገሎ አዳማ ውስጥ ከብት እስከ 1959 በተለይ ከመንግስቱ ነዋይ ግርግር የሚባለው ከታሳሱ ግርግር ከ1953 በአበሻ ወይም ደግሞ 60 ጀምሮ ከባድ የሆነ ውጊያ ይካሄድ ነበር እዛ አካባቢ በአርሲዎችን በአርሲ ኦሮሞና በከረዩ በወርጅ ምንድነው ይሄ ጎሳቸውና ምድራቸውም አፋቸውም ጠፍቶ በኦሮሞች ተሰራይቶ ከፊሉም እንደ ኦሮሞ ተቀብሎ በኦሮሞነት ጥሩ ዜጎች አሉ፣ ሌሎቹ ደግሞ በሴሜቲክ ኦሪጂን በገዢው መደብ ተታሎ ከኦሮሞ የተለየነን መንግስታችንና ዘራችን የጠፋ በኦሮሞ ወረራ ነው እያሉ እንትን የሚሉ አርጎባ የሚባሉ አሉ። እነሱን አደራጅቶ ከረዮችን እና የሸዋ ኦሮሞች በወሰት ወረዳ ውስጥ ይፈጁ ነበረ። እነዚህ የአርጎባ ወገኖች ሴሜቲክ ናቸው። ወላስማ ዳይነስቲ የሚባል ከዚህ ከ ይፋትና ድሙጋ አውራጃም የሚባል ድሙጋዎች ኦሮሞዎች ሲሆኑ ከድሙጋ በታች አፋሮች ሲሆኑ ከመስመሩ በላይ ወደ ሸዋሮቢት ወደ መንዝ አቅጣጫ ደግሞ አማሮች ናቸው። በዛ አካባቢ ይኖሩ ነበር። ኦፍ ኮርስ ስትሮንግ ኢስላሚክ ስቴት
ዳይነስቲ የነበራቸው ስትሮንግ ኮሚኒቲ ነበሩ። ትሩ ግን ይመስለኛል ግማሹን ግራኝ መሐመድ ሰራዊት አድርጓቸው ወደ ጎጃም ወደ ጎንደር ባደረገው ዘመቻ ወደዛ አድርጎ ግማሹም ግራኝ መሐመድ ሲሸነፍ ወይጦ ጋር ተቀላቅሎ አማራ ሊሆኑ አይችሉም። እስላሞች ስለነበሩ ከወይጦ ከሂዳጣን ቤተሰብ ቤተሰብ ወይጦ ደግሞ ዋታዎች ናቸው። ከከታር ወንዝ አካባቢ ካሰላ ተይዞ ወደዛ በፐርሰኪዩሽን እዛ ላይ ሰፈሩ የልምደ ድንግል ባሮች ነበሩ ወይጦች። ዋታ ኦሮሞች ዋታ ይሏቸዋል። ኦሪጂናቸው ከከታር ወንዝ አካባቢ ዳርቻ የሚኖሩ በአርሲ በጭላሎ አውራጃ በጤራ ወረዳና በከታር ወንዝ አካባቢ የሚኖሩ ነበሩ። ወይጦ ብለን አሁን ጎጃም ውስጥ የምንጠራቸው አማርኛ ይናገራሉ ግን አማሮች አይደሉም። ታዲያ ክፍያው ልዩነት ነው እንዴ? ባለፈው አቶ አሰፋ ጨቦ ወለጋዎች ነፍጠኛን አላዩም፣ ነፍጠኛ አስተዳደር እዛ የለም እንደውም ስሉ ነበር። የአቶ አሰፋ ጨቦ አነጋገር ፈጽሞ የተሳሳተ ነው። በመሬት ዞታ ወለጋ ውስጥ ሰርቻለሁ፣ አብዛኛውን አውራጃ ተዘዋዝሬ ሰርቻለሁ። በመጨረሻም እንዲያውም ለሶስት ወር በህዝብ ድርጅት ውስጥ በካድሬነትም ተዛውሬ ሰርቻለሁ። በወለጋ ውስጥ ነፍጠኛ ሆሮ ጉድሩን እና አብሼ ገርባ የተሰቀሉበት ቀጥታ የነፍጠኛ ሀገር አድርጎ ከአባይ ጮመን አንስተ ከጎበን በዚህ በአምቦ በኩል ትሄድና በአኮ ትቤ ከመድረስ በፊት ጌዶን ጨልያ እንዳደረስክ ወደ ቀኝ ስትጣጠፍ ወደ ጎበን የፍንጫ መብራት ኃይል ያለበት ቦታ ስትሄድ ከጎበን በላይ ከስካምቡ ድረስ ያለው ሙሉ በሙሉ በአማራ ዜጎች ተሰብሮባቸው የሚገኙ ነበሩ። ለምሳሌ ደጃዝማች ደረጀ አባት አፈነጉስ መኮንን ደምሶ አባትዮም አያትዮም አፈነጉስ ደምሶ እንደዚሁ የዛ ገዢ ሆኖ ኖሌ ካባ የምትባል ግንቢ አውራጃ ውስጥ ኖሌ ካባ ወረዳ 90% ኖት 10 50 90% አማሮች ናቸው። በተለይም ጎንደሮች ናቸው የሰፈሩት። ሆሮ አካባቢ ከአባይ ጮመን አንስተ ወደ ሻምቡ መሄጃ ላይ እነ ጀሬ ጉደያ እነዚህም በሙሉ እስከ ዛሬ ድረስ አንደኛ በቪክትሪ ጊዜ በዚህ በተክለ ሃይማኖትና በሜጫ ኦሮሞ በመጀመሪያ በነገራችን ላይ ጎጃሞች ኦሮሞች አማሮች አልነበሩም። ኤኒዌይ አማራ ናይዝ ዶኖ ነው እንጂ ይዋጉ የነበሩት አይ ቲንክ የመጫ ዩኒፊኬሽን እና ኪንግደም ለማቋቋም ነው። በሂስትሪ ግን አሁን ኦሮሞች ትን ብሎ ተደናብሮ አንዳንድ የታሪክ ስህተት በጎጃምና በወለጋ ኪንግደም መካከል በዌስተርን መጫ ኦሮሞ ኪንግደም ወለጋ የምንባልም ነገር የለም። ለነገሩ የመጫ ኪንግደም ነው። ጅማ፣ ኢሉባቦር፣ ወለጋ፣ አምቦ ይሄ መጫ ብሎክ ነው። አንድ የኦሮሞ መጫ ኦሮሞ ህዝብ ነው። ወለጋ የሚባለው ወለጋ የሚባል ከንትን ጋር ወለጋ ተኒት በደኒ ተማምሎ አንዱ በደል ሰርቶ እንትን ብሎ ወለጋ ወለጋ የሚባልም ነገር በዘልማን ነው የመጣው። አሁን ለምሳሌ ወደ የስረ መሰረቱን የኦሮሞ አመሳት እነዚህ መጫዎች ወለጋ ብለን የምንጠራቸው ከወሊሶ አካባቢ ነው የተነሱት። አሁን ለምሳሌ ወሊሶን አልፈ ገብርኤል ጨፎ የሚባል ወደ ዲላላ ወደ ራስ ወደ ደጃዝማች ገረሱ ጡኪ ቤት ስትሄድ ጎዳ ወለጋ የሚባል አለ። ለምንድን ነው ጎዳ ወለጋ? አሁን እስከ ጥምቀት ሲመጣ እዛ ነው ገርማማ ምናምን የሚጫወቱት። ለምንድን ነው ጎዳ ወለጋ ያላችሁት? በእናንተና በወለጋ መካከል አምቦ አለ፣ የጅሬን ወረዳ ማአት እንትን አለ፣ ጊቤ ወንዝ አለ። ወለጋ ከታብቶ ነው ጎዳ ወለጋ ላኮ ወለጋ ሲቃኒ ወለጎች ከዚህ ነው ተነሱት ይለዋል። ስለዚህ የመጫ ብሎክ የምንለው እነዚህ ወደ ማሩ ወደ አመያ እስከ ወሊሶ ድረስ ያሉት በሙሉ መጫዎች ናቸው፣ ኩታዮች ናቸው። አምቦ ስትሄድ ኩታዮችን ታያለ። ሰላሌ አካባቢ ብትን እነ ጀነራል ታደሰ ብሩ የተወለዱበት ገባ ሂጠቡዎች የመጫ ክላሎች ነበሩ። በኋላ መጫዎች ወደ አምቦ ሲያፈገፍጉ ቱለማዎች ይዘው ሄደዋል። አሁን ፊቼ ትደርስና ፊትን ወደ ሚናሬ ወደ ሚናሬ አድርገህ ስትሄድ ወደ ነፍተዋሪ ሙሉ ወሰኑ ወደ ነፍተዋሪ ሙሉ ወሰኑ አድርገህ ስትሄድ ገባ ሂጠቡ ትደርሳለህ። ገባ ሂጠቡ አቦቴ ይባላል። አሁን ሂጠቡ አቦቴ የተባሉበት ምክንያት ሂጠቡዎች የመጫ ሂጠቡዎች የነበረው ቦታ በቱለማዎች ከተወሰደ በኋላ እዛ የቀሩት ሂጠቡዎች የአቦቴ ልጆች ሆኑ፣ የአቦቴ ቢሎንጊንግ ሆኑ፣ ወደ ቱለማነት ተለወጡ። ስለዚህ ገባ ሂጠቡ አቦቴ ተብሎ ይጠራሉ። አዎ ሂጠቡዎች ግን በመጫ ውስጥ በጊንጪ በጀልዱ በአስጎሪ በአምቦ በጉደር እስከዚህ ያለው እነ ዳዳ ወንዝ ይሄ አቤቤዎች በሙሉ ሂጠቡዎች ናቸው። ሂጠቡ ጎሳዎች ማለት ሜይንሊ መጫዎች ናቸው። የቀሩትን ክፍል ገባ ሂጠቡ ላይ እነ ጀነራል ታደሰ ብሩ ትውልድ ቦታ ነው። አሁን ትምህርቱን በስማቸው ተቋቋመው
ሂጠፉ አቦቴ አሏቸው። ምክንያቱም አቦቴዎች ቦታውን ስለላሉ በተረፈ የኦሮሞችን ልዩነት አለበት። ኤኒዌይ የግብሩ ሁኔታ እንዳልኩ ወደዛ ስንመለስ ዋና የግብር ሁኔታ ሸዋ ቱለማ በብዛት የሙሉ ግብር አገር ነው የሆነው። ሙሉ ግብር ማለት ምን እንደሆነ ነገር ያለው ምንጩ በትረ መንግስቴን የተዋጋ የገባርና የባህር አገር ይሁን፣ በትረ መንግስቴን ያልተዋጋ የርስት አገር ይሁን ተባሉ። በዚህ ምክንያት እነ ጅማ አባጅፋር፣ እነ ጆቴ ቱሉ፣ እነ ኩምሳ ሞሮዳ በከሬ አሁን ለምሳሌ በጎጃም ውስጥ የወንበራ ወረዳ፣ እነ ግራዝማ ዲሳሳ ዲኮ፣ እነ ባለምበራስ አበራ እጀታ፣ እነዚህ የበከሬ ጎዳና ዝርያዎች ናቸው። እዛ አምቢፈታ ቀበሌ ላይ አሁን እስከ ቅርብ ጊዜ ድረስ በተከላመሉ ጊዜ የንጉስነት የሎካል ኪንግደም እንትን ተሰጥቷቸው እንዳውም እቺ ወንበሬ ናት ብሎ እንደ ሰዎቹን አልነኳቸው። ወንበራዎችን ወደ ጉባ ከጉባ እስከ ድባጢ እስከ መንታ ውሃ ድረስ ያለውን የዚህ የኦሮሞ ክልል 12 ቆሮች ብሎ መደቧቸው። አርገታ ጉድሬ ባለምበራስ፣ አርገታ ጉድሬ፣ ግራዝማ ዲሳሳ ዲኮ፣ ባለምበራስ አበራ እጀታ፣ ፍጠራሪ ጎመነ ቆምቢ፣ ቀናው ጎበና፣ እነዚህ ወንበራ ላይ 12 ቆሮች ተብሎት በጎጃም ውስጥ ወደ ሱዳን መሄጃ ጠረፍ ላይ ከጉባ በመለስ ያሉት እነ ደጃዝማች አልገመር ባንጃ፣ እነ ደጃዝማች ፍተዋሪ መሐመድ ባንጃ ወንድማዎች ናቸው። እነዚህ በሙሉ የቀድሞ የኦሮሚያ ኪንግደም የነበሩት ወደ ታች ዲሞቲድ ሆኖ ከታይላማኖች ጀምሮ እነሱ እንዳውም ከእንትና ጀምሮ ነው ከልምነ ድንግል ወይም ተክላማ የትኛው እንደሆነ አላውቅም። በዛን ጊዜ ነው ከምኒልክም በፊት ነው ዲሞቲድ የሆኑት። በተረፈ እነዛ ምንድን ነው የሆኑት? የርስት አገር ነው። ይህን ሜንሽን የማደርግላቸው የፊውዳል ታይትል ተሰጥቷቸው መሬቱን ሳይቀሙ በአካባቢው ያሉትን የናይሎቲክ ኦሪጂን የሆኑትን አሁን ውጣውጥ ወይም ደግሞ ቤኒሻንጉል የምንላቸውን ለምሳሌ ባለምበራስ አበራ እጀታ፣ እጀታ ቢፍቱ፣ ቢፍቱ አኖ፣ አኖ ጎዳና፣ የነ በከሬ ጎዳና እዚህ የወለጋው የስቡ ንጉስ ዝርያዎች ናቸው ማለት ነው። ህዝቡ ግን ከዛ የነበረ ነው። በፋንፈናም የሚባል ባለባቶቹ ከባለባት ዘር ወይም ከንጉስ ዘር ከወለጋ ከአባይ ማዶ በውሃ ላይ የተጣሉ ወለጋ በኦሮሞ በመጫ ኦሮሞ ውስጥ አንድ ሰው ፋንፈና ስታደርግ ኦስትራሳይዝ ቢኮዝ ኦፍ ክራይም ሰም ፊል ሼም ዳት ፐርሰን ብሮት አፕ ኦን ደ ፋሚሊ አፍረት ነገር በቤተሰብ ካለገ በመጫ ኦሮሞ በኩል በእንትን ጠቅልለ ውሃ ላይ ትጥላለ፣ ከሀገር ታስወጣለ። በዛ ምክንያት አሁን ይህን አኖ ጎዳና ወደ ወንበራ ላይ ሄዶ ሌላ ንጉሰ ነገስት ተፈረጠ የፈጠሩት በነዋሪ ህዝብ ላይ በሌላ ኦሮሞ ህዝብ ላይ እንትን ያሉት የንጉስ ዝርያ ስላላቸው ሲሻገሩም እዛ ንጉሱን ክሌም አረጉ። ሲንስ ዘ ጆይንድ ኦሮሞስ ዌዘር ዘ ዌር ዘ ሀቭ ደን ሰምቲንግ ኤንድ ኦስትራሳይዝ ኤንድ ፑሽድ አዌይ ፍሮም ዘ ኔቲቭ ላንድ ስቲል ዘ ጆይንድ ዘር ኦውን ኦሮሞ ዲድንት ሀቭ ኤኒ ማች ሬዚስታንስ ወይም ደግሞ እንትን አልገጠማቸውም። ኢዝሊ ዘ ክሌምድ ኤንድ ምክንያቱም ጎሳዎቹም ስማቸው ይመሳሰላል። ሲቦዎች ሲቦዎች ናቸው። እዛም በወለጋ ውስጥ የምትጠጋ የምኘው ጎሳ ስም ጎጃም ታገኛለ። ለምሳሌ ሊሞዎች ሊሞዎች ናቸው። እስከ ጅማ ውስጥ ሊሞ አለ። እንደገና በደብረ ማርቆስ ዙሪያ አውራጃ ሊሙ ወረዳ አለ። በደብረ ማርቆስ ዙሪያ አውራጃ ጎሃ ጽዮንን ስትሻገር ከሰላሌ መጀመሪያ ሉማሜ ወረዳ የምትደርሰው ያ የባሶ ሊበን ወረዳ ይባላል። ስሙም አልተለወጠ እስከ ዛሬ ማለት ነው። ባሶ ሊበን ብሎ አማራ የለም። ባሶዎችና ሊበኖች ደግሞ የኦሮሞ ጎሳዎች ናቸው። ይህን ማንም ኤሌመንተሪ የኦሮሞ ሂስትሪ የተማረ ያውቃል። ስለዚህ አሁን ምንድነው የግብሩ አይነት ይለያል ላልከው፣ የመጫው ብሎክ የርስት አገር ነው የሆነው። ግን ንጉሰ ነገስቶቻቸው ተዋርደው ደጃዝማች፣ ፊታውራሪ፣ ቀኛፋ ምናምን ነገር እየተባሉ የድለላ ስም ተሰጣቸው። በሸዋ አካባቢ የዚህ አይነት ነገር የለም። ሙሉ በሙሉ ተቀጥቅጦ በተለይ በቱለማ ከሳህለ ሥላሴ ጀምሮ ነው ጠላትነት የተፈጠረው። በጣም ኃይለመለኮት የምኒልክ አባት አሉ። ዋና ኦሮሞ የፈጁት አጼ ሳህለ ሥላሴ የምኒልክ አያትና ምኒልክ ናቸው። ኃይለ መለኮት በቅርብ ጊዜ በጣም አልኖሩም። ከነ ራስ መስፍን አያት ጋር ይዋጉ ስለነበረ ወዲያው ነው ቆስሎ ወዲያ የዳኑት። ምንድን ነው
ሶሪ ኦኬ እንቀጥል እና በግብር ሁኔታ እና በቀድሞ የክልል የኦሮሞ መንግስታት ላይ ይሄ አይነት ውርደትና የመሬት ቅሚያ ከተፈጠረ በኋላ የግብሩ አይነት ልዩነት ይሄን አለ። ባህራር አካባቢ ተወስድ እንዳውም በጨለንቆ ከዛ በፊት በነበሩ ከፍተኛ ሬዚስታንስ ጭራሽኑ ከኢሳ ከሶማሌ ብሔረሰብ መጥቶ ነው በሐራር ህዝብ ላይ። አሁን ቅርብ ጊዜ በደርግ ጊዜ እንኳን እንደገና ተመልሶ ሾሙት ደጃዝማች አሊጋዝ ኡጋዝ የቀድሞ የምኒልክ ሰላይ የነበሩ ደጃዝማች ኡመር ሰመተር ኢሳዎች ናቸው። አዲስ አበባ ከእስላም መስጊድ አጠገብ ኡመር ሰመተር የሚባል ትምህርት ቤት አለ። እነዚህ የሶማሊያ ሰላዮች የነበሩ የኦሮሞ በኦሮሞ ግዛት ውስጥ መሬት ተሰጣቸው። መላ ሶማሌ የኦሮሞ ጠላት አለ። ሶማሌ የኦሮሞ ህዝብ ወንድም ነው። ነገር ግን ከውስጣቸው የተፈጠሩት ካዲዎች ሰላዮች ኦሮሞዎችን በጠራይ ሬዚስታንስ የገጠማቸው በሸዋ መስፋፋት ላይ ከፍተኛ ሬዚስታንስ የገጠማቸው ከሌላ ጎሳ ባሌን ተመልከት። ባሌ አርሲ ኦሮሞ ከፍተኛ ሬዚስታንስ ላደረገው አንድ የሶማሌ ጎሳ ደጃዝማች ደግለሃም የሚባል ትምህርት ቤት ሃይ ስኩል ራሱ ባሌ ጎባ ይገኝ የነበረው ሃይ ስኩልም አልነበራቸውም። በኋላ ላይ ሲከፈት ምንም አይነት የኦሮሞ አንድ የኦሮሞ ባለባት ለንጉሰ ነገስቱ ለምኒልክም ሆነ ለአጼ ኃይለ ስላሴም ሆነ ለኃይለ መለኮትም እዛም አልደረሱም። ኦፍኮርስ ለኃይለ ስላሴም እዛም አልደረሱም፣ ከሸዋም አልወጡም። ነገር ግን ምኒልክ የሚቻላቸውን እንትን ብለዋል፣ ይዟል። በምኒልክ ጊዜ ባሌ ኦልሞስት ተይዟል። በዛን ጊዜ የባሌ ህዝብ ስለተዋጋቸው አንድ እንኳን አሽከሮን ታማኝ ለመሾም ስላልፈለጉ ከሶማሊያ ከኤልከሬ ከሚባል የሶማሌ ጎሳ ክልል አምጥቶ የባሌ ክፍለ ሀገር ገዢ አደረጓቸው። ያን ጊዜ ባሌም አይባልም ለነገሩ የምስራቅ ክፍለ ግዛት ተብሎ ባሌና ሐረር አንድ ላይ ነበረ። እስከ 1949 ድረስ ባሌ ሐረር የሚባል ነገር አልነበረም፣ የምስራቅ ክፍለ ግዛት ይባል ነበረ። ኦጋዴን ለብቻው ነበረ። በኋላ ከእንግሊዝ ጋር በተደረገው እንትን ብሎ ወደ ሐረር ስር ገባ። ባሌና ሐረርን እንትን አደረጉ። ከደጃዝማች ደግለሃም በኋላ የራስ ብሩ ወልደ ገብርኤል ግዛት ሆነ። 3621 ጋሻ በመሬት አዋጅ በጥናት መሬት ሲታወት በጥናት ደረሰባቸው። እነ መስፍን ብሩ መሬት ብሩ በኋላ መራቤት ላሸፍቶ ወደ ሀገራቸው ተመልሶ በሽፍትነት የሞቱ ማለት ነው። ይህንን ዶክተር አባስ አጂ በደንብ ያውቃሉ መሰለኝ፣ አብራርቶታል። ኤኒዌይ በግብር አካባቢ እና በነገስታት ሽረት በኦሮሞ ንጉስ ነገስታት ሽረትና መሬታቸውን በመቀማት መለስተኛ ልዩነቶች አሉ። በሬዚስታንሱ አካባቢ የባርና ገባር አገር ነው። ስለዚህ አሁን ጉለሌዎች፣ እጀሬዎች፣ ገረሱዎች፣ በቾዎች፣ አዳዎች እነዚህ እንዳሉ መሬት አልነበራቸውም። በሙሉ መሬት አዲስ አበባ ከነጭራሹም ታሪክና ስም ከእንግሊዝ ቅኝ ገዢዎችና በአበሻ ቅኝ ገዢዎች ያለው አንድ ተመሳሳይ እንትን ኤግዛክትሊ ፎቶኮፒ ልንገርም። አውስትራሊያ በእንግሊዞች ስትያዝ ከፔንተንቪል የወንዶች እስር ቤትና ከሆሎዌ የሴቶች እስር ቤት፣ ሆሎዌ ማለት ሆሎዌ ሮድ ኖርዝ ለንደን ካምደን የሚባል ካምደንና ኢዝሊንግተን ካውንቲ በሚገናኝበት ቦታ ላይ ሆሎዌ ፕሪዝን የሚባል አለ። ያ የሴቶች እስር ቤት ነው። ፔንተንቪል ደግሞ ከኪንግስ ክሮስ ወደ መሀል ለንደን ላይ የሚገኝ ነው። እሱ የወንዶች ነው። ከዛ ዳምፕ ሲያደርጉ ወንጀለኛ ከሀገር እናውጣ፣ ጠፍጠፍ መሬቶችን እናልማ፣ ወባና አውሬ ባለበት ላይ በእነዚህ በእስረኞች አገሩ ይቅና ብሎ ዳምፕ ሲያደርጉ ሰዎቹን ስም ለውጦ ኩዊንስ የመሬቱንም ስም ለውጦ ሰዎቹንም ሚስተር ፎክስ ውድስ ብሎ ዘራቸውን ትሬስ አድርጎ ወደ እንግሊዝ እንኳን እንዳይመለሱ። አሁን አዲስ አበባንም በሚይዙበት ጊዜ፣ ሸዋን በሚይዙበት ጊዜ፣ ወይም ደግሞ ቱለማን ድሬሳዋን በሚይዙበት ጊዜ ለምሳሌ ፊንፊኔን ወይም አዲስ አበባ የጨፌቱማ ወረዳ ይባል ነበር። የጨፌቱማ ወረዳ አሁን አዲስ አበባ ወይም ደግሞ ሸገር ብለን የምንጠራውን የሸገር ክልሎች ጨፌቱማ ወረዳ ይባላል። ይህ ወረዳ ምንን ያጠቃልላል? ፊንፊኔ ራሷ አዲስ አበባን፣ ሁሩፋ ቦምቢ ቀበሌ፣ ጃንሜዳ ወይም ግብጽ ኤምባሲ፣ ክብር ዘበኛ ሆስፒታል ቤላ ኃይለ ስላሴ የሚባለው ማለት ነው፣ ምኒልክ ሆስፒታል ቀበና፣ ብሪቲሽ ኤምባሲ አጠገብ ያለው ለጋ ቀበና አይችሁ ቀበና ይሉታል። አሁን እዛን ኤኒዌይ ኦሮሞዎች ሰፍሮ አሁንም እነ ቴክሴ ዋሚ እነ ኮሌል ገብረ ጻድቅ ቴክሴ ትንሽ የቀረችላቸው ይዞ እዛው እንግሊሽ ኤምባሲ ፊት ለፊት ወንዙ ላይ ቤት ሰርቶ ይኖራሉ። የቀድሞ የፖሊዮን ቤቶች ትምህርት ክፍል ኃላፊ የነበሩት ቀበና ማለት ነው። ኤኒዌይ የጨፌቱማ ወረዳ ማለት አዲስ አበባን፣ ፊንፊኔ ማለት ነው ሸገርን፣ ሁሩፋ ቦምቢ ቀበሌ፣
ጃን ሜዳ ተብሎ ይጠራል። ግብጽ ኤምባሲ፣ ክብር ዘበኛ ሆስፒታል፣ ሚሊክ ሆስፒታልና ቀበና የሚባለውን ነው። ቀበና ማለት ለጋ ቀበናት የቀበና የቀበና ወንዝ ማለት ነው። ሌላ ደግሞ ድሬ ጨፌ አራራ የሚባል እርቅ ኦሮሞዎች መካከል ችግር ሲነሳ በሳር በተለያየ ምክንያት በሶሳይቲ ውስጥ ቅራኔ ነው ይኖራል። በማንኛውም ህዝብ መካከል በሚነሳበት ጊዜ የሚታረቁበት የነበረው ድሬ ጨፌ አራራ ይባላል። ያ ደግሞ የሚለው 6 ኪሎ አዲስ አበባ ዩኒቨርሲቲ የካቲት ሆስፒታል፣ ይሄ ድሬ ጨፌ አራራ ይባል ነበረ። ምክንያቱም አሁን ለምሳሌ ራስ ጎበና ኢትዮጵያ መንግስት መስርቶ አብረን ከምኒልክ ጋር ባልሆነ ውል ተዋውሎ ተከድቶ መጨረሻ በመርዝ እስከ ሞቱ ድረስ አሁን ጴጥሮስ ሆስፒታል የሚባል ወደ ሽሮ ሜዳ ስትሄድ የሳምባ በሽታ ሆስፒታል ያደረጉት ጴጥሮስ ሆስፒታል ይባላል። ያ ቤተ መንግስታቸው ነበረ። እሳቸው ሲሞቱ ለማን ተሰጠ? ለልጅ ልጃቸው የሚያገቡት ለአበበ አረጋይ ባቸሬ ልጅ ለአበበ አረጋይ ተሰጠ። አበበ አረጋይ ጦር ሚኒስትር የነበሩት ኢፍትሐሪ ሀፍተጊዮርጊስ ዲነግዴን ተክቶ ጦር ሚኒስትር የነበሩት በኃይለ ስላሴ በመንግስቱ ንዋይ ሲገደሉ ለልጅ ልጆቻቸው አንድ ነገር ሳይሰጥ ቦታው ሆስፒታል ተብሎ እንዳውም ስሙም ተለውጦ ጴጥሮስ ሆስፒታል ተብሎ የሳምባ ነቀርሳ ኮልፌ ያለው የሳምባ ነቀርሳ ምርመራ ከተደረገ በኋላ ሰው ለይስሙላ እዛ ተሄዶ ይጣላል። እዛ ይተኛል። ያ ግቢ የቤተ መንግስት ስለነበረ ከነጭራሽ ስም እንኳን እንዳይኖር የራስ ጎበና የሚባል አንድ ነገር አንድ ብቻ ትምህርት ቤት ወሊሶ ራስ ጎበና ጋጮ ትምህርት ቤት የሚባል መለሰኛ እንትን ነበር፣ አንደኛ ኤሌመንተሪ ነበረ። ለገረሱ እንኳ ትንሽ ከፍተኛ እንትን ገብተ ወሊሶ ስትገባ ከተማ ስትገባ በስተቀኝ በኩል ከመንገዱ የገረሱ ዱቄ ትምህርት ቤት አለ። ወደ መሀል ሀገር ወደ ከተማ ወሊሶ ገብቴ ወደ ጌጤ ወሌ ቡና ቤት የሚባል አለ። ወደዛ አድርገህ ወደ ግራ ስትጣጠብ ወደ መሀል ከተማ ውስጥ ራስ ጎበና ዳጮ ትምህርት ቤት ተብሎ የሆነ ደሳሳ ጎጆዎች ነበሩ። ስማቸው እንኳን እንዳይታረቅ አገሩ ላይ አንድ ነገር የለም። በተወለድበት በአብቹ በግንብቹ ጎሳ ይህ ሰው ከሚወለድበት አንድ ትምህርት ቤት ራስ ጎበና ይባል ነገር ምንም ነገር የለም። ስለዚህ በኦሮሞዎች ውስጥ ቅራኔችን ለማፍታታት ሰውየው ራስ ጎበና ናቸው ኦሮሞዎችን የያዙት ምን እያሉት የወጉትና ያስገበሩት እየተባለ ስለሚጠራ በኦሮሞ ማከል ጥላቻ እናንትንን ለማስፈጠር ወሊሶ ላይ ኤሌመንተሪ የሆነ ኤሌመንተሪ ራስ ጎበና ብሎ ከፈቱ። በኃይለ ስላሴ ጊዜ በ1949 ዓ.ም ነው የመጀመሪያው ትምህርት ቤት በወሊሶ ማለት ነው። ኦሮሞ አካባቢ ትምህርት ቤት አይፈጠርም በመጀመሪያ ደረጃ ፎር ዘ ፈርስት ታይም ለነፍጠኞችና ለከተማ ነዋሪዎች በ1949 ማለት ያው ራስም አይሏቸውም ጎበነ ዳጭ አንደኛ ደረጃ ትምህርት ቤት ብሎ ነው ያሉት። በኋላ ለገረሱ ግን ኦፍኮርስ ገረሱ ቅርብ ጊዜ ኖሮ በኃይለ ስላሴም ጊዜ ባለሟል ስለነበሩ በመካከሉ ኃይለ ስላሴም ጋር ቅራኔም ቢኖራቸው ከሞላ ጎደል በኢሉባቦር አገረ ገዥ ሆኖ አገልግሏል። ሲዳሞም ከባልቻ ጋር ሄዶ እንትን ብሏል እና ትንሽ ለሳቸው ትንሽ የኦሮሞም ቅሬታ እያየለ በቢሮክራሲም ውስጥ ነበር። ለምሳሌ እሱን የራስ ጎበና ማነው የገረሱ ዱኪ ትምህርት ቤት ሀይ ስኩል ለመጀመሪያ ልክ አብዮት መምጫ አካባቢ ሲቋቋም ኢልማ ዴሬሳን ነው ሄደው ያስመረቁት። ንጉሱ አልሄዱም፣ የትምህርት ሚኒስቴሩ አልሄዱም፣ ማንም አልሄዱም። ኢልማ ዴሬሳ አይመለከትም አሉ። ስለዚህ ፈረስን ፈረስ ሌባን በሌባ ለመያዝ እንደተባለ ኦሮሞን ለመደለል ኢልማ ዴሬሳን ከወለጋ የሚመነጩትን የገንዘብ ሚኒስትር የነበሩትን ኢኮኖሚስት የለንደን ዩኒቨርሲቲ ግራጁዌት የሆኑትን እሳቸውን ላኩ። እሳቸውም አፋቸውን ሞልቶ በአማርኛ ተናግሮ ቀዳም ንጉሠ ነገሥቱ ትምህርት ለማስፋፋት ባቀዱት እነሆ ሁለተኛ ደረጃ ተከፍቶላቸዋል። ይህም ለይረና ከረዩ ላይቆችና ቡታጀራ ምናምን ተባለ። ይህ አምቦ ደግሞ ወዲያው ማዕረገ ሕይወት አምቦ ከተማ ማዕረገ ሕይወት ይባል ነበረ። ወዲያው ትምህርት ቤቱን ማዕረገ ሕይወት ብሎ ቀጥሎ ከፈቱ። ያኛው ግን ሌላ ብሔረሰብ አማራ ነፍጠኛ በብዛት ይበዛል። አምቦ ግን ከሞላ ጎደል ፕሪዶሚነንትሊ ኦሮሞ ነው። በኦሮሞ ክልሎች ውስጥ በጣም የኦሮሞ ህዝባዊ ዴሞግራፊክ አሚን ፓወር ያለው አምቦ ብቻ ነው። ሬዚስታንስም ወያኔም በምኒልክም በምንም ሬዚስታንስ የነበረውም ከአብዮቱ በፊት አንድ ሽባ የነበሩ ደጃዝማች ዝና ብዙ መሳይ፣ ደጃዝማች አንዳርጋቸው መሳይ የልዕልት ሶፊያ ደስታ ባለቤት ወንድም የሆኑት እዛ ሲገዙ ሰውየው ሁለቱም እግረ ሰንካሎች ናቸው። ለምን እንደሆነ አላውቅም። ደጃዝማች አንዳርጋቸው መሳይም ሰንካላ ናቸው። ደጃዝማች ዝና ብዙ መሳይም ሰንካላ ናቸው። አምቦቹ ተነሱት። ሌላ የፖለቲካል ኮንሽንስ እንኳ ብዙም ባይኖር እነ አርጋው ድንቃ ተነሱ። ንቃት የነበራቸው እንደነ አርጋው ድንቃ ግድራ
ለምን ነፍጠኛ ገዛናል ብሎ ተቃወሙ። ምክንያቱም ሰውየው ቀደም ሲል የወረዳ ገዢ ስለነበሩ በአምቦላ አውራጃ ገዢ ሆኖ እንትን አሉ። እነ ሼቴ ወንዴ ደግሞ ሳንካላ እንደ ሽባ ይገዛላል ናፈን ቡልቻ ብሎ ለንጉሠ ነገሥቱ ማመር እንትን አሉ። ኤኒዌይ በዚህ አይነት ነበረ ሁኔታው። እኔ ወደ ወረዳዎቹ ልመልክና አንድ ጥሙጋ ቀበሌ የሚባለው በኦሮሞ ጥሙጋ ይባላል። የት አካባቢ ነው? ያ ግንፍሌ ግንፍሌ 5 ኪሎ ኢሬሰ ኮርማ ደግሞ ይባላል። 5 ኪሎ ኢሬሰ ኮርማ ይባላል። አሁን 5 ኪሎ ይሉታል። በ6 ኪሎ እና በ4 ኪሎ መካከል ህንፃ ኮሌጅን፣ መካነ ኢየሱስን ወደ ታች እስከ ጆሊ ባር፣ በዛ ደግሞ እስከ ሸዋ ዳቦ፣ በዚች አካባቢ ያለው ይሄ እንትን ወደ እንትን ወደ ብርሃንና ሰላም ወደ 4 ኪሎ ህርዴ ወደ ቀኝ ከነ ሽራጋ ሆቴል መጠምዘዣ አካባቢ ያለው እስከዛ ድረስ ደግሞ ያለው ኢሬሰ ኮርማ ይባላል። የሆነ ኢሬቻ አለ ኮርማ ይዘህ እዛ ነው ኮርማ የምትገብርበት ሳክሪፋይስ የምታደርግበት አካባቢ ነበረ። ሌሎቹ ደግሞ 4 ኪሎ ፓርላማ፣ ቅድስት ስላሴ፣ ባሻ ወልዴ። ይሄ ባሻ ወልዴ ደግሞ ምሉት እምዬ ምኒልክ እጅግ ደግ ናቸው፣ የጋላን ባላባት እጅ ነሷቸው ተብሎ የሚሞክሩበት ኦሮሞዎች እጃቸው የሚቆረጥበት ነበር። ይህም የእጅ ቆረጣ ጉዳይ ላንሳለ። እኔ ቅድማቴ የተቆረጠበት ቦታ ነው። እኔ ቤተሰብ በኦሮምኛ ወራር ካንክኒ አርከደብ ይባላል። በእጅ ሰጥቶ እጅ አጣ ቤተሰብ ተብለን አሁን እኔ የአባቴን ስም ወይም የአያቴን ስም ጠርቴ እኛን ቀይ ከመጠየቅ ኦሮምኛ ተናገሩ ወራር ካንክኒ አርከደብ ስትል ቀጥታ ቤታችን ድረስ ማንም ያመራል። ማንኛውም ኦሮሞ ሆነ ምን ለማለት ነው? ምንድን ነው የሆነው? በዛን ጊዜ ይመስለኛል ራስን ለማጋነን አይደለም፣ ይህ ቅድመ አያቴና ከሸዋ ውስጥ ከዛ ከቱለማ አካባቢ ይህ ቅድመ አያቴና የዚህ የሽመልስ አዱኛ አያት ሳፎ ከሎ የሚባል ሽመልስ አዱኛ፣ አዱኛ ሳፎ፣ ሳፎ ከሎ እነዚህ ሰዎች የእርዳታ ማስተባበሪያ ኮሚሽነር የነበሩት የሶሲዮሎጂ ግራጁዌት ናቸው። የቀድሞ ትምህርት ዩንጌት በጣም ብሪሊየንት ስትን የነበሩ አሁንም የዩንጌት ተማሪዎች የክብር ሊቀመንበር ናቸው፣ የአሉምናይ ሊቀመንበር ናቸው። አሁንም አሉ። እነዚህ ምንድን ነው እኚህ ሳፎ ከሎ የታወቁ ሀብታም ነበሩና በቱለማ አካባቢ ሲተረክ ሆርቱ አከ ሳፎ ከሎ ሎልቱ አከ ጃራ መተኮ ይባላል። ጃራ መተኮ ባለፈው እንትን ሌላ ኢንተርቪው ላይ ነግሬ ያለው የራስ መስፍን አያት ናቸው ማለት ነው። የራስ መስፍን አያት ተዋጊ ነበሩ። ካፈራ እንደ ሳፎ ከሎ፣ ከተዋጋ እንደ ጃራ መተኮ ይባላል ያን ጊዜ። ኤኒዌይ ከኔም ቅድመ አያቶች አንዱ እንትን ለብሷል። ገራቻ ገራቻ አይ ዶንት ኖ ምን እንደሚባል ሆነ። ከሺ በላይ ስታፈራ ሀብት ሲኖር ያን ልክ ነው። አዎ ይህንን ገራቻ ትለብሳለህ። እና ምንድን ነው አሁን ወደ ምኒልክ ድል እንዳደረጉ የሙሉ ግብር ፈረዱ። የሙሉና የገባር ሀገር ፈረዱ። ርስት የለንም ተቀማ። አሁን ምንድን ነው የተባለው? ገብሩ ተባለ። ገብሩ የተባለው ይሄ ሌላው ሸሸ። ሆሪኬኝ ከንኔ ከብቶቻችን ሰጥተን እኛ ባሪያ የለም ለማቅረብ። ኦሮሞ ባሪያ አይነግድም፣ ጨው አይነግድም። ያለው በከብት ላይ ነው የሚኖረው ኦሮሞ በዛን ጊዜና ግብር ማለት ከባድ ነበረ። ማርም ደግሞ በሁሉም ቦታ አልነበረም የሚያረባው። ስለዚህ የማር ግብር፣ የበቅሎ ግብር፣ የባሪያ ግብር፣ የዱቄት ግብር፣ የእንጨት ግብር፣ የፈረስ ግብር፣ የሰንጋ ግብር፣ ይሄ ሁሉ ሙሉ ግብር ተጥሎብሃል። ቁጥር አለው። 40 በቅሎ፣ 40 ፈረስ፣ 40 ኩንታል እንትን ጆኒያ፣ 40 ኩንታል ዱቄት። ባሮች እስከ 5 እና 7 ማከል ነበሩ። 40 አይሞሉም። አሁን እንትን ብሎኛል። በእኔ አባት 3 ብቻ ነው የተፈረደበት። በእኔ ቅድመ አያት ላይ ግን ምንም ባሪያ አልነበረንም ለማምጣት። ስለዚህ ምን ተባለ? ሌሎቹ ሸሹ። ኦሮሞ አካባቢዎች እነ ቱፋሙና ጎሳዎች በሙሉ ስላለቁ ጎሳ የሞተበት ሰው ሄዶ ለጠላቱ አይገብርምና ሸሹ፣ ገጠር ገቡ። ወደ አዳአ፣ ወደ ሜታ፣ ወደ ሂጠቧ ቦቴ፣ ወደ ሰላሌ፣ ወደ ኮማንዶ አሁን የሚባል ነፍተዋሪ አምዴ አበራ እና አማ አበራ ሀገር የራስ ካሳ አበራ ካሳ የወሰዳቸው የሰላሌ ህዝብ ነቅሎ አገሩ ያደረጋቸው ወደዛ ነገር ሸሹ። ግማሹም ወደ ይረድና ከረ ይውርታ፣ ወደ አዳአ፣ ወደዚህ ወደ ጂሌ፣ ወደ መቂ አካባቢ፣ ወደ ጎናዎች ሄዶ ወደ ሌላው አካባቢ ላይ ሰፈሩ። ሲሰፍሩም ኦፍ ኮርስ ከመሀል ሀገር ስትሰፍር በሬዚደንት ፖፑሌሽኑ የተወሰነ ቅራኔ ይኖራል። በጉድፈቻ በአረመሆዳ ወይም ደግሞ በዘመድ ተልኬ ካልመጣ ኦሮሞን ብትወር
ሌባቱን ምንቱን ስለማታቅ ያን ጊዜም ኢንተርኔት ወይም ሬዲዮ ኖሮ አዋጅ ኖሮ መገናኛ ኖሮ እንደዚህ አማሮች ከዚህ ከነቅለው እንደዚህ የመጣ ነው ወገኖቻችን ናችሁ ለዚህ ሰፍረን ነው የሚል ነገር የለም። ከየት እንደመጣ ትንሽ ቅራኔ ነው ላል ችግር ነበረ። ልክ አርሲ ውስጥ ይሁንም ባሌ የሰፈሩት የሸዋ ኦሮሞች በሶማሊያ ወረራ በጀነ ጀነራል ዋቆ ጉቱም ጊዜ ምን እንደገጠማቸው ይሄንን ታቃለ። ኢቭን በእኛ እድሜ አሁን በዛን ጊዜ ይቅርና አሁን በነቃ ስብስብልዙ ትምንሽ ዕውቀት በዳበረበት ጊዜ ምን እንደደረሰ ታቃለ። በብሎ ቦሼ አካባቢ ወደ ባኮን አልፌ የሸዋን ድንበር አምቦ አልፌ ባኮ ትቤ የግቤ ወንዝን ተሻግሬ ቄጆ ይባላል ከቄጆ አካባቢ ይዞ ወደ ስሬ ወደ ብሎ ቦሼ የሚባል ወረዳ አለ ወደ ግራ ስትታጠፍ ልክ ትራዲሽናል ኦሮሞዎች የሚኖሩበት አካባቢ ነው። ሚስዮን አልገባም ክርስትና የሚባልም ነገር የለም በብዛት ኦሮሞዎቹ በኦሮሞ ባህል እና እንትን ኖሩት። ከዛ ጋር ከበቾና ከሰላሌ የተነቀሉት እዛ ሲገቡ ጦርነት ገጠማቸው። ቢሎቦሾች እንትን አይወዱም ዘሩ የማይታወቅ ጎሳ የማይታወቅ በማዕከላቸው መጥቶ ሲሰፍር ለምሳሌ አማሮች ቢሎቦሾች አልሰፈሩም። በባለባት በእጃዙር ኢንዳይሬክት ኮሎኒያሊዝም ላይክ አንግሎ ኢጂፕሽን ሱዳን እንደሚባል ከነቀምት በሚሾሙ ባለባቶች በእጃዙር ተገዙ እንጂ ቢሎቦሾች አማራ ሄዶ መሬት ይዞ ቤቱን ሰርቶ እዛ ቁጭ ብሎ እስከ አብዮት ድረስ አልኖሩም። በኋላ ኮማሪቶች ምናምኖች እየገቡ ከተማ ትናንሽ ከተማዎች ኦሮሞች አይነግዱም እዛ ጠላሻጮች ምኖመናዎች እየመጡ ትንሽ ከተማ አካባቢ መደባለቅ አይነን ነገር ኖረ እንጂ እንደ አሁን እንደ ቡሎ ቦሼ ከወለጋ ውስጥ ባርሲ ውስጥ ሀቡራዎች አካባቢ ፕሪሚቲቭ ብሏቸዋል። እንደዚህን አካባቢ ያልሰለጠኑ ከመኪና መንገድ ያላዩ ጦር ይዞ የሚኖሩ ሽርጥ የሚለብሱ ሱሪ ያልታጠቡ እያሉ አማሮች እንኳ ቡሎ ቦሼን ሀቡራ ካርሲዎች ሀቡራዎችን አይወዱም። ቁላቆራጭ ብሏቸዋል ሀቡራዎችን ዚያብ ኔቨርሲን ኤኒ እንትን ለናን ኦሮሞ ስፒከር ቀርቶ የኦሮሞ ዜጋ ሆኖ ከሌላ ክልል እነሱ ጋር የሚደርስ ስለሌለ ሰዎቹ እዛ ፕሪስቲን የሆነ ይራሳቸው ወቀድሞ ይዞታቸው ይቀሩ ናቸው። ኤኒዌይ ለማለት የፈለኩት በኋላ ግን ቦታውን ስም እየላወጡ ወደ ቦታ ሊመለስ ወደ ሌላ ይቅርና አሁን ወደ ኖ ወደ ቱሉ ሄጦ እንበ አሁን ቱሉ ሄጦ የርሶ አያት የርሶ ቅልማ ወደ ያኛውማ እጅ ቆረጣ አይነገርኩ አንድ ቡታ ሎኮ የሚባል የቅድመ አያቴን እህት የሚያገባ ጋቢ ለብሶ ሮሞች እንደ ሮሞች ሳይሆን እንደ አማራ ነጣለ ጋቢ ለብሶ አሸርጦ ምንድነው ሰውዬ ጋሎ እያለ እንትን አማርኛ የሚያቅ የሚመስል ሰው ነበር አሉ። ይህ ቡታ ሎኮ በእውነቱ እንትን አቅም አማርኛ አቅም እንዲሁ አንዳንድ ሰው አለለም አክቲቭ ሆኖ የሚያስመስል አይነት ነገር መሰለኝ። ቅድማቴ የሆነ ፊውዳልም ስም ሰጥቷቸዋል አይ ዶንት ቱ ሜንሽን ዳት ግብር ለማግባት በመጀመሪያ አመት የተገበረበት 40 ሰንጋ 40 ወቄት ዱቄ 40 እንትን ምንድነው ጆኒያ ኪሎ አሁን 100 ኪሎ ይሉታል አንዱን ጆኒያ ያን ጊዜ ኩንታል ይሉታል 40 ኩንታል ዱቄት 3 ባሪያ 40 ሰንጋ 40 ምን አያለ ሁሉ 40 40 ይፈረድበታል። ይሄን ካላመጣ ምድር ሰንጋዎች የሚበሉበት ቦታ የለም። ምክንያቱም ያ ሰውዬ እንትን ለፍሶ ነበር ገራቻ ለፍሶ ነበር ከሳፎ ከሎ ጋር ከሻውስት ከሳፎ ከሎና ይሄ ወደ ቡሾፍቱ ደግሞ ወረ ጀንጎ ቁምቢ ይባላሉ እንትናቸው እንኳ ይታረን ነበር በንጉሰ ነገስቱ ጊዜ በዛ ኃይለ ስላሴ ጊዜ ቅንድባቸው ስለሚገናኝ ለአልጋ መረጋጋት ተብሎ ከዚህ ከነ ጃኖ ጭሪ አገር ወንድሞች በሙሉ ይታረዱ ነበር። ይሄ በደርግ ጊዜም በአብዮቱ ጊዜ ጉድ ወጥቶ ታይቷል። አሁን የልጅ ልጆቻቸው ተረፉት በህይወት አሉ። ይሄ እንትናቸው ቅንድባቸው የሚገናኝ ለአልጋ ለንጉሱ አልጋ መረጋጋት ለኢምፓየሩ ሰላም እየተባሉ ይሄ ወፍጮ አይነሳ ሲል ሰው የሚያርዱ ይሄን ታውቃለህ አገር ቤት ሰምታል ድሮ ወፍጮ አይሰራም ይቆማል አንድ ዳም ካረን ወፍጮአችን ይሰራል የሚሉ አሉ። ይሄን ታውቃለህ አዎ እና ጃኖይ ደግሞ ንጉሰ ነገስቱ ደግሞ ከዚህ እነ ጃኖ ጭሪን ወገኖች ያሉ ኤኒዌ እዛ አካባቢ ድረስ የነበሩትን ሁሉ ግብር አስገቡ ተባለ። ሲገበር ይሄ ቡታ ሎኮ በሚቀጥለው አመት ግብሩ አድጓል 42 ሰንጋ 3 የነበረው ባሪያ 5 ባሪያ ሆኗል። እኛ ባሪያ የለንም። ነፍጠኞች ግን ወደዚህ ወደ ናይሎቲክ አካባቢ ይሄዱ የረፉ ሰው እየገደሉ ያመጣሉ ትንሽ ጉቦ ከፍለ ምን ብለ የሚያገኙ የኦሮሞ እንትኖች ነበሩ ይባላል። ለምሳሌ የእናቴ ወገኖች እነ ባለም በራስ ለታገዳ የሚባሉት በዚህ አይነት ውስጥ ኢንቮልቭድ ሆናል አይ ሃቭ ቱ ኮንፌስ ዛት እነሱ ጋር ሄድና አባቴ ወገኖች ባራ የላቸውም ፈጽሞ ባራ የላቸውም
በኋላ ላይ ኦፍኮርስ ሁሉም ቤተሰብ ውስጥ በአጋጣሚ ሆነው በታሪክ ሰት የፈጠሩ ነገሮች አሉ። ግን በዛን ጊዜ አሁን በምናገርበት ጊዜ ስለዚህ የቡታሎኮ ምን ተባልኩኝ ማለም ፊዳ ምንድን ነው የማመጣው ለሚመጣ መስል ያንን የድሮ አርባ ብቻ ነው የሚያውቀው፣ ሌላ ቋንቋ አቅም ይሄ ቡታሎኮ የሚባለው የቅድማቴን እህት የሚያገባው አሳሳተው ቋንቋውን ስለማያውቅ። አሁን አመቱ ደርሶ ግብር ሲመጣ አስገባ ይባላል። ባሻው ለችሎ ትገባና የጉለሌ የምናምን ያያ ነው ጉለሌ ሰላሌው ሳይሆን ያያዎች ወደ ሰላሌ ያሉት ያያ ግራረ ጃርሶ ይባላሉ። ወደዚህ ወደ አዲስ አበባ አካባቢት ያያ ጉለሌ ይባላሉ። ጉለሌ አካባቢ ያለው ያያዎች ነን እኛ። አሁን እንትን ሲደረግ ስንት ነው የማመጣው ስለው 40 ይል ብሎ ያንኑ ይነግራል። 42 አቅም 43 አቅም ሰውየው አማርኛ እንኳን ያን ጊዜ አሁንም ለተማረውም ያስቸግራል። ሌላ ቀና ማትሪክ ወስዶ ሌላውን ጥሩ ውጤት አምጥቶ በአማርኛ የሚወርቁ የኦሮሞ ልጆች 2 ዓመት 3 ዓመት ዩኒቨርሲቲ ፈጅቶ የሚገቡ ነበሩ። ይሄን ታውቃለህ፣ ከተማም ውስጥ ያደጉት ምን እንኳን በዛን ጊዜ ቅድና ህዝብ ለህዝብ ተገናኝቶ እንዳሁኑ ተጋብቶ ጉርብትና ኖሮ ኦፊሻል ገበ መንግስት ተቀጥሮ አየር መንገድ ምናምን ወታደር ፖሊስ ምናምን ተብሎ አማርኛ አልተለመደም ያን ጊዜ። ስለዚህ ችግር ነበርና ሰውየውም ከማስመሰል በስተቀር ቋንቋውን ያጠና አይመስልምና 40 40 ብሎ ይነግራል። ቅድባቴ ሲሄድ አስገባ ተብሎ የሆነ በፊውዳል ስም ተጠርቶ ሲነገረው የተነገረውን የሰማውን አመጣ። 40 40ውን 2 42 42 ነበርና 2 2 ይጎሉ ነበረ። አሁንም ደግሞ እንትን ደግሞ የዚህ አሁን በቀደም የሞቱት ጠበቃ ህግ ጠበቃ የሆኑት በቀለ ነጢ የእሳቸው አያት ከኔ ቅድመ አያት ጋር ለማስገባት መጥቷል። ሌላ ደግሞ እኚህ አሁን ተገደሉ ያልኩ ጉራራ ተራራ የሚባለው የጉራራ እነዚህ ደግሞ በኋላ ላይ ጉራራ ተገደሉ ለታ ገዳ የሚባሉት የዚህ የጉራራ አባትም እንዲያስገቡ እንግዲህ ከብት ያለው ሁሉም መገበር አለበት። ከብቶች የት እንደሚጡ ግጦሽ ያጣሉ። የሌለው ሸሸ ወደ ከረዩ፣ ወደ አርሲ፣ ወደ ጅዳ፣ ወደ ሜታ፣ ወደ አዳአ በርጋ፣ ወደ አዳአ ይሄ ወደ ታቻ ወደ ብሾፍቱ አካባቢ ያለው አዳአ እና አዳአ በርጋ ወደ ሜታ ያለው የተለያየ ነው። እንጭኒ ማለት ነው ያኛው። ኤኒዌይ ወደ ይሄ ደግሞ ምንድን ነው የሚባለው? አሁን እንኳ እሱን ታሪክ ነግርሃለሁ በኋላ እንዴት እንደሆነ ወረ በዲ የሚባለው በዲን ታውቃለህ? ያ ኦኬ። በዲ ታሪክም በዚህ የመጣ ነገር ነው እነግርሃለሁ። ኤኒዌይ በዛን ጊዜ እነዚህ ከብት ያላቸው ገራቻ የለበሱት ለከብቶቻቸው ፍራ ስላደግ መገበርን መረጡ። ሲሄዱ የሸሹት እጃቸው አልተቆረጠም። ወረ አርካንክኔ አርከዳቤ በእጃቸው ሰጥቶ እጅ አጡ ቤተሰቦች ተብለን የምንጠራ በዚህ ሄደ። አልገባ ሲባል ኩኖት ጃኖ ይሄው ጃኖ አገብቻለሁ ብሎ ትላልቅ ሰንጋዎችን ትላልቅ ፈረሶችን በቅሎዎችን ዱቄት እንጨት ሲያስገባ እያንዳንዱ 2 2 ይጎል ነበረ። ስለዚህ ጃኖ ጃኖይን ቃላጤ ቃላጤ ያጎደለ ይባላል። ቃላጤ ማለት ቃለ አጼ ከምሎ የመጣ ነው። ቃላጤ ላክ ይባላል። ቃላጤ ማለት ቃለ አጼ ንጉሰ ነገስቱ ያሉት መፈጸም አለበት። ያጎደለ ለዘላለም ማስታሻ እንዲሆን ከአካል ትጎደላለ። ስለዚህ በባሻ ወልዴ ችሎት ተነስቶ በእንትና አባት ነበረ የአፈንጉስ አበጀ ደባልቄ በፍተራሪ ደባልቅ አስረስ ደባልቄ አስረስ በአጋፋሪነት አጋፋሪ የሚባለው ወደ ቤት ወደ ጃኖ ጋር የሚያቀርብህ ማለት ነው። ወደ ግብር ቤት ስትገባ ወደ ፍርድ ቤት ስታገኝ ሞት ሲፈረድብህ በሳቸው በኩል ነው። በአፈንጉስ ከተወሰነ በኋላ የመጨረሻውን ውሳኔ የሚሰጥህ ጃኖ ጋር ሲደርስ በዚህ በአፈንጉስ አበጀ ደባልቅ በራስ አርሰ ደባል ቀስረስ አማካይነት በባሻ ወልዴ ችሎትነት 19 የቱለማ ባለባት እንግዲህ እንበለው በአማሮቹ ድል ሪሌጌሽን ወደ ታች ዲሞትድ ከሆኑ በኋላ የራሳቸው ክልል መንግስታት የነበሩት አሁን ወደ ባለባትነት ተለውጧል። 19 ኦሮሞች በአንድ ቀን እጅ ተቆረጣቸው። በዚህ ምክንያት ከእርሶ ከነዚህ 19ኙ አንዱ የእርሶ ቅድማያት ነው። ቅድማያት ነው። አንደኛው ቅድማያት ዶሪ ኦፍሴ ይባላል። ዶሪ ኦፍሴ ይባላል። በዛን ጊዜ ጀምሮ ትውልዳችን በአባቴ በኩል ያለው ትውልድ ወረ አርካን ከኔ አርከደቤ። ምክንያቱም በእጅ ልሰጡ ሄዶ እጃቸው ራቶ ገቡ። እጃቸው ጭነው ሄዶ በኋላ እጃቸውን ያጡ ቤት ያ እነ ጉራራ አባት እነ ለታገዳ በቁመና ተቀበሩ። እንትን ጋር ይሄ አሁን እነሱ እጅ አንሰጥም ብሎ ተዋግቶ አንገብርም አዎ አንገብርም ስላሉ እነሱ በቁመና ተቀበሩ። በቁመና ሳይገደሉ በቁመና ይቀበሩ ብሎ በባሻ ወልዴ ስለፈረዱ በቁመና ተቀበሩ እንደ ጉራራ አለታ።
እና ለታገዳ ወደ አዲስ አበባ ሊመልሶትና አሁን ሰፈሮች ወደ ጎተራ አከባቢ ወደ ሳሪስ አከባቢ ምን ይባል ነበር? ኦኬ አሁን እሱም በሙሉ ከመጀመሪያ አንስቼ አሁን ለምሳሌ ጥሙጋ ቀበሌ ማለት ግንፍሌ ለጋ ግንፍሌን ታቃለ ያ እንግዲህ ግንፍሌ ወንዝ ይሉታል ለጋ ግንፍሌ ማለት እንግዲህ ለምሳሌ በቤት አከባቢ በጀነራል ሙልጌታ ቡሌ መንግስቱ ነው አይገደላቸው ታላቁ የኦሮሞ ጀነራል የነበሩ ጀነራል ሙልጌታ ቡሊን ሰፈር ይዞ ደጃዝማች ከበደ ተሰማን ቤት ይዞ ደጃዝማች ጀነራል እንትና ማን ነው ነጋ ኃይለ ስላሴ ነጋ ያኛው ሳይሆን ነጋ ኃይለ ስላሴ አምባሳደር የነበሩ እነሱን ይዞ መንፈሳዊ ኮሌጅን ይዞ 4 ኪሎ ያለውን ይሄ ሳይንስ ፋካልቲ ይዞ እነዚህን ሁሉ ጥሙጋ ይባላል ወንግም ፍሌ አሁን እንደገና ደግሞ ከዛ ወረድ ብሎ 5 ኪሎ የሚባለው ነግሬ ያለው እሱ ሬሰ ኮርማ ይባላል። ቱሉ ሄጦ ደግሞ ወይም ቱሉ ዲምቱ የሚባሉ ደግሞ ታላቁ ቤተ መንግስት ገብርኤል ባታ ይሄ መንግስታት የሚቀበሩበት የአማራ ሹማምንቶ የሚቀበሩበት ስድስተኛ ፖሊስ ጣቢያ ይሄኛው ቱሉ ሄጦ ይባላል። ቱሉ ሄጦ የተባለበት ምክንያት አንድ እንጨት አለ። ኦሮሞዎች ዘመናዊ የሆነ የኮሶ መድኃኒት ከመፈጠሩ በፊት ከዛ ሙካ ሄጦ ይባላል። ሙካ ሄጦ ይበቅል ነበረ በቱሉ ሄጦ ላይ ያ ቱሉ አሁንም ኮረብታማ ቦታ ነው። አሁን እዛ ቦታ የነ በሻቦዬ ዝርያዎች ቤት ሰርቶ እዛ ላይ አሉ። የነ ፍቶራሪ የነ ደጃዝማች ጫታ ጌዶን ፈጥሞ ይገዛው ጨልያ ውስጥ ማለት በአምቦ በጅባትና ሜጫ ወራጃ ጨልያ ወረዳ የሚባል ነው አለ። ድሮ ድምጾት እየራቀኝ ነው። እሺ የነ ደጃዝማች ጫጫ የሚባሉት በመጫ ውስጥ በ ጌዶ በጨልያ ጨልያ ማለት ሁለት ነው። አንዱ በምዕራብ ኦሮሚያ ወለጋ በሚባለው ጨልያ ወረዳ አለ። የነበረምብራስ ጨልያ ሀገር ማለት ነው። ይሄኛው ደግሞ የምስራቁ ጨልያ በአምቦ በጅባትና ሜጫ ወረዳ ውስጥ ጌዶ ወረዳ የሚባል የጨልያ ወረዳ አለ። እዛ አሁን ትምህርት ቤቱ ደጃዝማች ጣጣ ትምህርት ጫጫ ትምህርት ቤት ይባል ነበር እስከ ደርግ ጊዜ። አሁን ከወያኔ በኋላ የሆነውን ነገር አላውቅም። ይሄ ሰው በዚህ በኩል ደግሞ ወደ መርካቶ አካባቢ እየመጣውልኝ ነው ያኛውን። ኦኬ አሁን ከቱሉ ሄጦ ወረድ ስንል ለካ አራራ ይባላል። እዛም ቁጭ ብሎ እርቅ የሚፈጠርበት ነበር። ያ ፊት በር ወላይታ ሰፈር ፖሊስ ጋራጅ ኢትኬ መስክ ሽራተን ሆቴል ሂልተን ሆቴል እነዚህ በሙሉ ለካ አራራ ይባላል። አይተን እንደሆነ ከሂልተን ሆቴል ፊት ለፊት የሆነ ዳጋ እንትን ኮረብታማ ድንጋይ አለ። ያ ወደ ይሄ እንትን ቤተክርስቲያኑ እስጢፋኖስ ቤተክርስቲያን አካባቢ ያለው ኮረብታ ከእስጢፋኖስ ወደ ቤተክርስቲያን በስተግራ ከእስጢፋኖስ ቤተክርስቲያን ስትወጣ በስተግራ በስተግራ ወደ ሂልተን ያለው ያን ኮረብታማ ቦታ ሲታይ ያ ተራራ ይባላል። ትልቅ ተራራ ነበረ። የቆሰቆሱት ድንጋይ ይሄ ቤት ግንብ ለቤተ መንግስት ሲሰራ ቤተ መንግስት አጥር ሲሰራ እነራስ ብሩ ግቢ ኮረብታ ላይ ያለው መስቀል አደባባይ አሁን ደግሞ ያንም እንዳለው አላውቅም ይባላል። አንድ ለታሪክ ለሄሪቴጅ እንኳን ተመዝግቦ ቤቱ እንዳይነካ ተደርጎ ሄሪቴጅ ማለት የታሪክ ቅርስ ተብሎ ተመዝግቦ ዩኔስኮም እንዲመዘገብ አድርጎታል። አሁን እነ ደጃዝማች ገነሜ ቤት ፈርሷል ከነጭራሹ። እነ ደጃዝማች ሾገሌ ቤት ፈርሷል። ሾገሌ ማለት ሼ ኦገሌ ማለት ኮጀሌ ማለት ነው። የአሶሳ ንጉስ የነበሩት ማለት ነው። በጆቴ ቱሉ ስር ሆነው የራሳቸው ክልል መንግስት የነበሩት ሰፈር ተሰጥቷቸው ቤታቸው አሁን ፈርሷል። ደጃዝማች ኦገሌ ላይ ደግሞ ከዚህ ከነ ነገደ ለምሳሌ አፍንጮ ወደ እንትን ሰፈር ይሄ ምንድን ነው ይሄ 9 ቁጥር ማዞሪያ ላይ የሚገኘው ሽሮ ሜዳ የነበረው እነዚህ እነ ራስ አበበ አረጋይ በቸሬ የራስ ጎበና ክልል የነበሩት ያኛው ቤቱ ተቆራርጦ እነ ናትናኤል ኦላና እንደ በላምበራስ ጎበዜ ጣፈጠ የነገዴ ዶክተር ነገዴ አባት ማለት ነው። እነዚህ የታወቁ ውል ነው። እነ ክፍሌ ወዳጆ እነ ማን ነው ይሄ ማን ክፍሌ ወዳጆ የሚባል የሞተ ሰውዬ አለ። ወዳጆ አሊ ወሎዬ ናቸው። ኦሮሞዎች ናቸው ግን አማርኛ ተናገ እነሱ ቤት ሰርቶበት ያለው አካባቢ ለምሳሌ እነሱ የዳዲ ቶላ ክልል ግዛት ነበረ። ያንን አሁን ሽሮ ሜዳ ብሎታል። እና ያ ሽሮ ሜዳ ብሎታል። ወደ ታች ወደ ተካራራ አሁን ከነገርኩ ከሽራተን ሆቴል ከፖሊስ ጋራጅ ከኢቴጌ መስክ ከወላይታ ሰፈር ከነዚህ ጋር ጀምሮ የኦሮምኛ ስም የለም በዚህ አይነት ተተክቷል። ሆረ ፍንፍኔ የሚባለው ቀበሌ ፍሉሃ ኢዮቤልዩ ቤተ መንግስት ማለት ነው።
ሁሉቆ ኮርማ የሚባል ደግሞ አለ። እስጢፋኖስ ቤተ ክርስቲያን ራስ ብሩ ሰፈር መስቀል አደባባይ ቀርሳ የሚባል ደግሞ ቀርሳ ቀበሌ ካሳንቺስ ጥይት ፋብሪካን ይዞ ጥይት ቤትን ይዞ ይሄ ደግሞ ቀርሳ ቀርሳ ነበረ። አሁን ጥይት ቤት ይባላል። ሌላ ደግሞ አዋሮ ይባላል። አዋሮ ማለት ወይም አዋሬ ነው ከምስማር ተራ ሶማሌ ሰፈር እነዚህን ሁሉ አጠቃለው እስከ አጎዛ ገበያ ድረስ። አዋሬ ከአዋሮ ነው እንዴ ተሰየመው? አዎ አዋሬ ከአዋሮ ነው። ያ አዋሮ ቀበሌም እዛ ግን አውሮሞች አዋሬ ወደ ይሄ አጎዛ ገበያ ይሄ ገበያ ይሄ ጉሊት አካባቢ ያለውን አዋሮ ይሉታል። ወደ ሶማሌ ተራና ምስማር ተራ አጠገብ ከእንሳሮ ሆቴል በታች ያለውን እሱን ደግሞ አዋሬ ይሉታል። ሶማሌ እስከ ሶማሌ ሰፈር ማለት ነው። እሱ እንዳለ ወደ አዋሮ ይባላል። አሁን ደግሞ ዶሎሎ ቡዴና የሚባል አለ። ዶሎሎ ቡዴና ማለት ምንድን ነው? እዛ ዶሎሎ ላይ ቁጭ ብሎ ተፈጥሮ ውሃ እንትን እያሉ ምግብ ለሚሄድ ለምሳሌ ከሸዋ ወደ ጎጃም ያን ጊዜ ኦሮሞች እስከ ጎጃም ሄዱ ነበርና ወደ ሀረር ከሀረር የሚመጡ እነዚህ ውስጥ በንግድም በተለያየ ምክንያት የሚሄዱትን እንግዲህ ኦሮሞ ውስጥ እንትን አይሸጥም፣ ወተት አይሸጥም፣ እንጀራ አይሸጥም። ይህን ታውቃለህ። እና እዛ አካባቢ ሆኖ ህዝቡ ህዝብን እርስ በርስ ይመጋገባል። ያንን ዶሎሎ ቡዴና ይባላል። ዶሎሎ ማለት ትንሽ መጋቢ ወንዝ ማለት ነው። ትልቅ ወንዝ ያልሆነ መጋቢ ወንዝ ማለት ነው ዶሎሎ ማለት። ለምሳሌ ወደ ሰላሌ ስትሄድ፣ አሁን ወደ ጎርፎ ስትሄድ ዱበር ቀላ ዱበር ጉዳ ይሉታል። ዱበር ቀላ ዶሎሎ ነው። ትንሽዬ ወንዝ ነች። ትንሽ ወንዝ ገባር ወንዝ ማለት ነው። ስለዚህ ያ ዶሎሎ ቡዴና ይባላል። ያ ደግሞ በቅሎ ቤት ጎተራ ጎተራ እህል ጎተራ ማለት ነው። ወሎ ሰፈር ይሄን ይዞ ዶሎሎ ቡዴና ይባላል። ሌላ ደግሞ ደበሶ ቀበሌ የሚባል አለ። ያ ደገሶ ደበሶ ቀበሌ አሁን ነጉራራ ለታ ግዛት የነበረው ነው። ለገሃር መሸዋለኪያ ይባላል። ሀዳሃማ ይባላል። ሀዳ ማለት የሚበቅል በእርሻ አካባቢ በማሳ ላይ የሚበቅል ፍየሎችም አይበሉትም። ለምን እንደሆነ አላውቅም። ስትሮንግ የሆነ የሳር አይነት ነው። አዎ ስትሮንግ የሆነ እንትን ነው። ይመራል። ኢቭን ከብቶች አይበሉትም። ከፍየሎች እንኳ አይበሉትም። ሀዳ ይበቅል ነበርና ሀዳሃማ ይባላል። ክፉ ሀዳ ክፉ ሀዳ ማለት ነው። ክፉ የሚበቅል እጽዋት አይነት ነው። ያ ደግሞ ቴሌ ጋራዥ ጨርቆስ ቤተ ክርስቲያን አካባቢ ማለት ነው። ይሄ እንግዲህ አጠቃላይ የጨፌ ቱማ ወረዳ ወይም አዲስ አበባ ክልልን በሚመለከት ነው። ጉለሌ መነ ጉለሌ ወረዳ መነ ጉለሌ ማለት የጉለሌ ቤተሰብ ዝርያዎች ማለት ነው። ጎሳዎች በጎሳ አዲስ አበባ በጎሳ አካባቢ የተሰፈረኝ ነበር። አርቡ ሬቻ የሚባለው ራስ ኃይሉ ሰፈርን ነው። አዳሚ ቀበሌ የሚባለው ሩፋኤል ቤተ ክርስቲያን ይዞ ሰሜን ማዘጋጃን ሰሜን ቶታል ቶታል የሚባል ጋዝ ማደያ ነበረ እና አሁን ይኑር አይኑር አላውቅም። ይሄ በሙሉ አዳሚ ይባላል። ሌላ ደግሞ ዲዲምቱ የሚባል አለ። ዲዲምቱ ማለት ሼ ኦጀሌ ሜዳ የቤኒሻንጉል ሰፈር ማለት ነው። ሼ ኦጀሌ ሼ ሾገሌ ይሉታል እዛ አማሮቹ ሲጠሩት። ነገሩ ሼ ኦጀሌ ማለት ነው። ሰውዬ አሶሳው ንጉስ ዘሮች ማለት ነው። እዛ ማደሪያ ተሰጥቷቸዋል እና ማደሪያ ማለት ባለሟል የክልል ነገስታት የነበሩት በምኒልክ ንጉሰ ነገስት ተብሎ የእነሱ ላይ ንጉስ ሲሆን እነዚህ ለግብር ወርቅ ምን የተመደበባቸውን ይዞ ሲመጡ ማደሪያ ይሰጣቸዋል። ማደሪያ ማለት ስትመጣ የምታርፍበት የግል ቦታን የተመራህበት መውለን ነው። እነ ደጃዝማች እነ ደጃዝማች ነሲቡ ሰፈር ራሻዊ ነው። ነሲቡ አበሻ እንኳ አይደለም፣ የራሻ ጀኔራል የነበረ ምኒልክን የረዳ ነው። ለምሳሌ ከአብንጮ በር በላይ ቡላቶቪች ሰፈር የሚባል አለ። የጀነራል ቡላቶቪች ነው። አሌክሳንደር ቡላቶቪች። ድምጾት እንደገና እየራቀኝ ነው። ድምጾት እየራቀኝ ነው። ኦኬ ኤኒዌይ አዳሚ ቀበሌን ነግሬያለሁ። ዲዲምቱ ማለት ደግሞ ሼ ኦገሌ ሜዳ ማለት ነው። ያቺ ዲዲምቱ የተባለበት በኋላ ዲዲማ ሰፈር ዲዲማ ደሚ ወደ ታች ውረድ ማለት ነው። ወደ ዝቅተኛ ቦታ ነው ዲዲምቱ ማለት ነው። ትልቅ ብለህ ሄድ እንደማለት ነው። ትልቅ ብለህ እንደዛ ትልቅ ብለህ ጠፋ መጥፊያ ነው። ለዛ ጋር ስኬድ ሰው ይጠፋ ነበር። ፍየሎች ይበሉ ነበረ። ቀበሮች ይበዙ ነበረና ዲዲምቱ ይባላል። ሁሉም እዛ ሄደ፣ ከብቱ ምንም አይመለስም። ዲዲምቱ ይባላል ያ ሰፈር። ዲዲምቱ ሾገሌ ነው። ያው ዲዲምቱ ሾገሌ ነው። የአሁኑ ሾገሌ ኤግዛክትሊ። ሌላ ደግሞ ፊቼ። ፊቼ ማለት እንስሳ ነው። እንስሳ ከእንስሳ አይነት አንዱ ነው። ያ ደግሞ ጣሊያን ምሽግ ጣሊያን ሰፈር የምንምለው አካባቢ ማለት ነው። አሃ ያ ፊቼ ባለበት ጣሊያን ሰፈር
ፊቼ ይባል ነበር የጣሊያን ፊቼ ነው ትክክለኛ ስሙ ፊቼ ነው ፊቼ ኖርበን ነበር በኋላም የፊቼ ቆዳ ይነገድበት ነበር እስከ ቅርብ ጊዜ ድረስ እና የፊቼ ባለቤት የፊቼ ቡና ቤት ባለቤት ሮባ ባጥዬ ቀደም ሲል እኔ በእኔ እድሜ የፊቼና የከብት ቆዳ ነጋዴ ነበሩ ከዛ ደግሞ ሞላ ማሮ ከሶዶ የመጡ እሳቸውም እንደዚሁ የሶዶ ወደ መጨረሻ ጉራጌ ጉራጌ ነው ብሎ ጉራጌዎቹ እስከ መጨረሻ እንትሉ ነበረ እነ ሞላ ማሩ እነ ጉክሳ ዶንሳ አሁን ከሰላሌ የታሪክ ታሪክ ነው ከአስር ዓመት በኋላ ሬሳቸው ከደብረ ሊባኖስ ተወስዶ በፈረስ ታጅቦ አገራቸው እንትን ላይ ሶዶ ውስጥ ተቀብሯል ይህን ታውቃለህ ከፍተኛ ጦርነት የነበረው የስሜ ገርቢ ባለቤት ዘነበ ጨፍሲ የምትባለው ዘመዳቸው አይቀበርም ከቦታ በጣም ክርስቲያን ነበሩ ከደብረ ዳዊ አነሳን ሲል የሶዶ ኦሮሞች ደግሞ አይ በሰድ ነው እዛ ተቀበሩት አገራቸው ሶዶ ኦሮሞች ናቸው ሶዶ በፈረሳ አጅበን ነው የምንቀብረው ያ አቀባበር ትክክል አልነበረም ራሳችንም እንዳናውቅ ተደርገን ተብሎ በዚህ አይነት ነገር ነው አንድ ጊዜ አንድ ደቂቃ አንድ ደቂቃ ኦኬ ሄሎ የስ ኦኬ እና እሳቸው ማደሪያም እሳቸው ምድርም የነበረው እዛ ላይ ነበረ ለማለት ነው የሚቀጥሉትን የአዲስ አበባ ቀበሌዎችን በሙሉ ከነገርኩ በኋላ ያለህን ጥያቄ ልታቀርብኝ ትችላለህ ወደ መርካቶ ወደ መርካቶ ነገርከኝ ኦኬ እሺ የመጣሁበት ነው አሁን ሆሮ ፊንፊኔን ተናግረናል እትሉ ድድምቱም ተናግረናል ፊቼ ቀበሌ ጣሊያን ምሽግ መሆኑን ተናግረናል ጣሊያን ምሽግ የተባለበት ጣሊያን ሲመጣ የመሸገው እዛ ነው። በነገራችን ላይ ጣሊያን ምሽግ የነበረው ቦታ የዚህ አሁን ጀርመን ላይ የሞቱት የከበደ ሀብቴ ሰኚ ዋቆ የሚባል ግራዚያኒ ሲገቡ ነጭ ፈረስ ላይ ቁጭ ብሎ የገባው ሰኚ ዋቆ አሁን ጀርመን ላይ የሞቱት ከአዲስ አበባ ዩኒቨርሲቲ የመጀመሪያው የህግ ዲግሪ አግኝቶ የተመረቁት በኢትዮጵያ ታሪክ ውስጥ ወይም ደግሞ በኦሮሞም ታሪክ ውስጥ ትምህርት ቤት ተከፍቶ ከፍተኛ ትምህርት ኢንስቲትዩሽን ተከፍቶ ከዩኒቨርሲቲ ኮሌጅ ከኮሌጅ ወደ አዲስ አበባ ዩኒቨርሲቲ እና ወደ ኃይለ ሥላሴ ዩኒቨርሲቲ ስንትን የመጀመሪያ የህግ ዲግሪ የተቀበሉት እሳቸው ነበሩ እና መጨረሻ ላይ ከንጉሠ ነገሥቱም ዲግሪ አልቀበልም ብሎ መጨረሻ ከተመረቁም በኋላ ከሀገር ወጡ። በአጋጣሚ ፈረንሳይ ለኃይለ ፊዳ እና ለእሳቸው ስኮላርሺፕ ሰጥቶ አንድ የቦረና ሰውዬም አቶ ዋቆ ሊባን የሚባሉ ኢኮኖሚስት የነበሩ በደርግ ጊዜ እንኳ ተመልሶ ገብቶ ሲያገለግሉ በኋላ ደርግ እስር ቤት ከተታቸው መጨረሻ ላይ ሚሊተሪ ፖሊስ ወደ ጦር ኃይሎች ቀድሞ ልጣ ሆስፒታል ፊት ለፊት የሚገኝ ሚሊተሪ ፖሊስ የሚባል አለ እዛ ታስሮ ያው ባልታወቀ ምክንያት ሞቶ ቀሩ ሊባን ዋቆ። ኤኒዌይ እነዚህ ነበሩ ለማለት ነው። በፊቼ ሌላ ደግሞ አስኮ የሚባለው ቦታ ቃሌ ይባላል። አስኮ ጫማ የሚፈበርክበት ቦታ ታውቅ እንደሆነ አካል ነው እሱ ቦታ። ከታ ደግሞ የሚባል አለ። ያ ከታ አሁንም ከታ ነው። ቡራዩ አለ። ቡራዩና ገፈርሳ አንድ ላይ። ቡራዩ አሁንም አልተለወጠም። ገፈርሳ ነው አልተለወጠም። እንዴት እንደቀሩ አላውቅም ስማቸው ሳይለወጥ። በከኒሳ መካኒሳ ነው ተው። በከኒሳ ብቻ መካኒሳ ተብሏል። አዎ ይሄ ሳሪስ ወይኒ ጠጅ እነ ፍቶራሪ ተፈራ ጁፋር ሰፈር እነ ግራዝማ ዋቆ ደንቦባ ሰፈር ቤት ሰርቶ እዛ አካባቢ ኦሮሞዎች በቤት ይዞታ እስከ አብዮቱ ድረስ መሬቱ ነው 50% በላይ ኦሮሞዎች ነበር። እንዴት እንደሆነ እንደተገኘ አላውቅም። ከጉላሌ ቀጥሎ ማለት ነው። ጉላሌ ኮልፌ አጠና ተራ ከጀነራል ታደሰ ብሩ ከቀዲዳ ጎንፋ ከገፈር ሰሮቢ ከኮሎኔል ተካ ቱሉ ወላጅ አባት ቱሉ ጉድፈቻ ነው ያደረጉት። ምንም ግንኙነት የላቸውም። ቱሉ የትናቸው የግራረ ጃርሶ የአያ ግራረ ጃርሶ ሰላሌዎች ናቸው። ቱሉዎች ከተካ ቱሉ ጋር ምንም በደም ግንኙነት የላቸውም። ተካ አያኖ ቡታ አባታቸው የቡታ ዋሚ ግዛት አሁን የነበሩበት አካባቢ ጉለሌ አካባቢ ነበረ። አሁን እነሱ የእነሱ ሰፈር ነበረ። ኤኒዌይ የተወሰኑ ኦሮሞዎች ከአምቦ ደግሞ በምን አይነት እንደመጡ እንዳገኙ አላውቅም። እንደ በቀለ ርቅቱ የፍትራሪ ርቅቱ ቤተሰቦች ደህና ይዞታ አላቸው። እርግጥ
ሌላውን አማሮች እንዳሉ ይዞታል። መንዜዎች ናቸው እንዳመጽ። አሁን ደግሞ ጉራጌዎች ናቸው። በወያኔ ጊዜ ጉራጌ ለጉራጌ ተሰጠ። ጉራጌዎች ደግሞ ከወያኔ ጋር ያላቸው ሙሽርነት ሲያልቅ አሁን ስልጥ የሚባል ደግሞ ጉራጌ ያለንም ብሎ ስልጥ ነን በሉ ተብሎ እነሱ ናቸው አሁን በቤት ያሰሩ ያሉት። ኤኒዌይ ገፈርሳ አካባቢ ኦሮሞዎች እንዴት እንደቀሩ ስሙም እንዴት እንደቀረ ኦሮሞዎችም እንዴት ሰፊ መሬት ይዞ እንደቀሩ እኔ አላቅም። ከሲዳሞ አካባቢ የመጡ እነ ተስፋዬ ቀጀላ በአዲስ አበባ ከተማ ከፍተኛ ቦታ በአዋጁም ላይ ሲገለጽ የተገረዙም እዛው አላቸው። ተስፋዬ ቀጀላ ኦሮሞ ይሆኑ ቀጀላ ብራቱ ያሳድጓቸው እኔ አላቅም። ሰውየው አማርኛ የምናገር በአይኔ ያውቃቸዋለሁ። አዲስ አበባ ውስጥ ከፍተኛ ቦት ከተሰጣቸው ውስጥ እንዳልካቸው አባት ራስ ብትወደድ መኮንን እንዳልካቸው፣ ተስፋዬ ቀጀላ፣ ነጋሽ ብርብርሶ ኦሮሞ ናቸው። ይሄ ነብር ቆዳ ነጋዴ ነበሩ። እሳቸው አሁን አስፋውሰን ቡና ቤት የስሜ ገርቢ ቡና ቤት ተብሎ የሚጠራው አካባቢ መርካቶ፣ ዋንዛ፣ ካፍቴሪያ እንዳለ እነሱ ነበረ። እሳቸው ተክለማሮ ቤተ ክርስቲያንን ያሰሩም ነጋሽ ብርብርሶ ናቸው። እሳቸው ኦሪጂናሌ ከሆሮ ናቸው እና በመሬት ከፍተኛ በአዋጅም ላይ ከፍተኛ ባለ ንብረትና አዲስ አበባን ይዘዋል ተብሎ ከተጠሩት ነጋሽ ብርብርሶ፣ ተስፋዬ ቀጀላ፣ በድሉ እና ማን ናቸው እኚህ የጎጃሙ ሰውዬ ሁነኛው መራ ሽቶ ነጋዴ የነበሩት። ኤኒዌይ ይሄ ነው። በተረፈ በቀበሌ አካባቢ ስንሄድ ገፈርሳ፣ ቡራዩ፣ ፊቼ ጣሊያን ምሽግ ተብሏል። በተረፈ እንዴት አድርጎ እና አዳሚ ቀበሌ ሩፋኤል ቤተ ክርስቲያን ተብሏል። አርቡ ሬቻ ራስ ኃይሉ ሰፈር ተብሏል። ይሄ ደግሞ ጉለሌ መነ ጉለሌ ወረዳ ነው የነበረው። የብርብርሳ ያኢ ጎሮ ወረዳ ይባል የነበረው ነገር ያለው እሱን ወዴሳ ማለት ፒያሳ፣ ቸርችል ጎዳና፣ ሌላ ደግሞ ማረም ብርብርሳ ቀበሌ የሚባለው ጊዮርጊስ ቤተ ክርስቲያን፣ ይሄ ከደሃ ቡና ቤት ጊዮርጊስ፣ ደጃዝማች በላይ ዘለቀ ወይም መስፍን ሀረር መንገድ ወደ ሾላ ወደ ሰላሌ መሄጃ ላይ ያለው፣ ከዛ በመለስ ይሄ ወደ አቡነ ጴጥሮስ ሀውልት ይሄን ያለው እንዳለ ተይዞ ወዴሳ ነበረ። አሁን ግን ፒያሳ፣ ቸርችል ጎዳና፣ ማረም ብርብርሳ፣ ጊዮርጊስ ቤተ ክርስቲያን ምናምን ተብሎ ተለውጧል። እንግዲህ አቶ ሂዳው እየተለወጠ እየተገፋን በዚህ በሰሜን ወደ አባይ ልንገባ ነው፣ በዚህ ወደ አዋሽ ልንገባ ነው። እንዴት ነው የሚሆነው መጨረሻችን? ወል መጨረሻ ኮምፕሊት ዲስሎኬሽን ነው። በኔቲቭ አሜሪካንስ በትውልድ አሜሪካውያን ላይ የተደረገው የጎሳ ፍጅት መጨረሻም ላይ የተረፉት እንኳ ዛሬ በአደንዛዥ እጽ እንትን ተብሎ የተወሰነ ቦታ እንደ ከብት እንደ ዙ ፓርክ ታጉሮባቸው እንደሚቀመጡ ወደዛ እንደ አማራ እፈራለሁ። ነገር ግን በአሁኑ ጊዜ የኦሮሞ ሕዝብ ንቃትና ትግል ተማሪውም በውጭ ያለውም በኢንተርኔት በሬዲዮ አገር ውስጥ ያለው እየታሰረ እየተገረፈ በሚያደርገው ሬዚስታንስ እንደ ኔቲቭ አሜሪካኖቹ ዘራችን ጠፍቶ የመጨረሻ የቀረውን በእጽ ዘንድዞ የምናልቅበት ሁኔታ ያለ አይመስለኝም። በኦሮሞ ነጻነት ግንባር አንዳንድ ሰዎች የኦሮሞ ነጻ አውጪ ግንባር ይላሉ። የዛ አይነት ስም የለም። የኦሮሞ ነጻነት ግንባር ነው እንጂ የኦሮሞ ነጻ አውጪ ግንባር አይደለም። ልዩነት አለ ሁለቱ መካከል። ኤኒዌይ በዚህ በአጭር 6 ወር ውስጥ የተሰራው የኦሮሞ ሬኔዘንስ የፈጠረ ድርጅት ስለሆነ ኖ ታንክስ ቱ ኦሮሞ ፒፕል and thanks to this organization those who sacrificed and then the ባሮትም ሳ እንደ ናቦማ ምስንቱ ሉክታሪ እነዚህ በሙሉ ከሸዋ፣ ከወለጋ፣ ከአርሲ፣ ከሀረር በተለይ ሳክሪፋይስ ካደረጉት ከወሎ ከየትም ኦሮሞ ከሆኖ ሳክሪፋይስ ያልከፈለ ክልል የለም እና ሁሉም ተባብሮ እስካሁን ድረስ ያደረገው ቢያንስ ሳብጀክቲቭ ኮንዲሽን ተሟልቷል። ኦሮሞነቱን 100% አረጋግጦ ሰልፍ ኮንሽስ የሆነ ሶሳይቲ ኦን እርዝ ሆኗል። ሌላ ደግሞ ሬዚስታንሱም ይህች እንትን ስትሮንግ የሆነ ሚሊተንት ኦርጋናይዜሽን የለንም። ነገር ግን የተፈጠረውም አልሞተም፣ ወደፊትም ታድሶ ወደ ፓን ኦሮሞ ስትሮንግ እና ሚሊተንት አመራር ያለው ድርጅት ከዚሁ ካለው እየወደቀ እየነሳ ካለው አዲሱ ትውልድ ተክቶ ወደ ነጻነት የምናመራ ይመስለኛል። እንደ ኔቲቭ አሜሪካኖች ዘራችን ትውልዳችን አልቆ በእጽ እየተደረገ እርግጥ ነው አሁን ኢትዮጵያ ውስጥ ሌላ ክልል የሌለ በኦሮሞ ሕዝብ ይህንኑ የኔቲቭ አሜሪካንን ምሳሌ ለመጥቀስ የቤተሰብ ማምሪያ የሚባል አለ ማህበር ፋሚሊ ፕላኒንግ እንትን ይባላል።
አሁን ምንድነው ነገሩ በሶሳይቲ ሶሻል ፕላኒንግ እና በፋሚሊ ፕላኒንግ ስም ስለመሰረቱ ቋንቋ ወይም ፕላኑ መጥፎ ነው ማለት አይደለም። ግን በኦሮሞ ላይ ትውልድ ቅነሳ ዴሞግራፊክ ቱ ፓወሩ እንዲሞት ከአንድ ልጅ በላይ ከሁለት ልጅ በላይ አትውለዱ እየተባለ በኦሮሞ ውስጥ የሚደረገው ቅስቀሳ የኦሮሞን ዘርና ትውልድ ለመቀነስ የተደረገ ዴሞግራፊክ ፋክተሩን ለመለወጥ የሚቃጣ ነገር ነው። የሊዝ ኮሚሽን መሬት ነቀላ በኦሮሚያ ክልልና በደቡብ ህዝቦች ላይ ብቻ ነው የሚሰራው እንጂ በትግራይ ውስጥ ሊዝ ኮሚሽን ተብሎ የተቋቋመ አንድ ኦፊስ የለም። የሚገርም ነገር አንድ ኦፊስ ሲንግል ኦፊስ ዩ ዶንት ሲ ኤኒ ሊዝ ኮሚሽን። ስለዚህ ወደሚያመራ የምለው ጉዳትና እንትን ይኖረናል፣ ግን ይደርስብናል፣ ገና እልቂት ይኖራል። ነገር ግን ወደ ሌላው ህዝብ አይነት እንደ ቬትናም ላይ እዚህ ሀገር የምንኖርበት ሀገር የፈጠረውን ታውቃለህ። የቬትናም ህዝብ በድል አድራጊነት ተወጥቶታል። በእነሱ ላይ የጨረሰ በአይሮፕላን ዳመንት በእኛም ላይ በጎልፋ የሚባል አርሲ ኦሮሞ ላይ ጎልፋ የሚባል በሽቶ ተስቦ ከመንዝ ተወስዶ ወጥቶ አልቋል። በጅባትና ሜጫ አውራጃ በጅባት አካባቢ ኤሌፋንታሲስ የሚባል በሽታ አስገብቶ በምኒልክ እስከ ኃይለ ስላሴ ድረስ እዚሁ አይነት ባዮሎጂካል ወርፈር ተካሂደዋል። በጅሌ አካባቢ አባሰንጋ የሚባል መጥቶ መጨረሻ በመላ ኦሮሞ ውስጥ በከብቶች መርዝ ተመግቶ የአባሰንጋ ያን ስጋ ይበላ እንዲያልቅ ተደርጎ በአዳአ በዚህ በጅሌ በቦራ ወረዳ በዱግዳ ወረዳ በዚህ ደግሞ በዝዋይ ዱግዳ ወረዳ በወሰት ወረዳ ከና ከረዩ ውስጥ ነው ተደርጓል። ወረ በዲ የሚባለውን አይታል። በሰላሌና በአዲስ አበባ ወይም በፊንሸገር መካከል ያለውን ከተማ ለምን በዲ እንደሆነ ልንገርህ። ሳህለ ስላሴ እንደመጡ ሳህለ ስላሴ ኦሮሞችን ህዝብ እንደጨረሱ መጨረሻ ላይ ወንድ ሁሉ አልቆ ሴት ብቻ ይቀራል በበዲ ላይ። አሁን ምን ይሆናል? ሰኝንቴኝ በዴ ምኖ ባዮሎጂካሊ ወንድና ሴት ተገናኝቶ ነው የሰው ልጅ የሚፈጠረው። አንድ ሴት የወደቀ ባሏን ታገኝና ዘር እንኳ ሳይኖረን ዘራችን ጠፋ ብላ ሄዳ በሰውየው ላይ ትወርቃለች ይባላል። ባዮሎጂካሊ ትሩ ይሁን ፎልሱን እኔ አላቅም። አምኖት እንትን አይደለሁም፣ ሳይንቲስት አይደለሁም። እዚህ አይነት ሁኔታ ግን በኦሮሞ ትራዲሽን ኦላ ትራዲሽን የሰማሁትን ነው የምነግርህ። ሴትያ በሞተ ሰው ወንድ ባለቤቷ ላይ ስትወርቅ በአጋጣሚ የወንድ እጢው አልወደቀም አልሞተም ነበርና በአጋጣሚ ሰውየው ላይ ስትወርቅ ግንኙነት ይደረግና የሆነ እንትን ይወለዳል። እነዚህ ልጅ ይወለዳል ይባላል። ታረግዝና መጨረሻ ላይ ልጅ ይወለዳል። አሁን በዚህ አይነት እነዚህ ጎሳዎች በሳህለ ስላሴ እልቂት ኮምፕሊት ኤክስተርሚኔሽን ጄኖሳይድ ከተፈጠረ በኋላ በዚህ አይነት አንድ ሴትያ በሞተ ላይ ወርቃ ዘር ስለፈጠረች የዚህ ጎሳ በዲ ይባላል ይባላል። እስካሁን ድረስ ወረ በዲ ይባላሉ። ኦሮሞዎችም ስቲግማታይዝ ያደርጋሉ፣ አማሮችም ስቲግማታይዝ ያደርጋሉ። ስማቸው ወረ በዲ ይላል። ከወረ በዲ ወንድ ወረ ገኑ የሚባሉ አሉ። ወረ ገኑዎች ደግሞ ምኒልክ ወስዷቸው በባርነት ካሳደጓቸው በኋላ ያመልጡና ወደ ሀገራቸው ይመለሳሉ። ከበዲ ቀጥሎ ወረገኑዎች አሉ። ገንቱዎች ወይም ገኑዎች ይሏቸዋል። እነዚህ የምኒልክ ባሮች የሆኑት ያመልጡና ወደ ትውልድ ሀገራቸው ሄዶ ህዝቡ ቢያልቅም ያለውም ሴቱንም ሰባራውን አሰባስቦ ጦርነት ይገጥማሉ። እነዚህን ሰዎች ምን ብሎ ጠሯቸው? ገንቱዎች አሉና ጎሳን ወረገኑ ይሏቸዋል። እስካሁን ድረስ ወረገኑዎች ወሎችም አሉ። ዘሴም እንደገና በዲ አካባቢ በዚህ አይነት እንትኖች አሉ። እና ይህ ነገር ኦራል ትራዲሽን ቢሆንም ሰዎች ከመሬት አንስቶ አወሩም። ከትውልድ እስከ ትውልድ ስተላለፍ የመጣው በምክንያት ነው። ይህ ደግሞ በምኒልክ ሳይሆን በሳህለ ስላሴ የተፈጠረ ነው። የሆነ ምክንያት ይኖራል። የበዲ ታሪክ ይሄ ነው። ኤኒዌይ ከዛ በኋላ መሬቶች ተለወጡ። አሁን ቀበሌዎቹን ብቻ ትንሽ ገረፍ ገረፍ ላደርግ ሊፈረኩኝ ወደ ቀርሳ ወረዳ ስትመጣ ቀርሳ ወረዳ የሚባለው ሩፈራሬ ይባላል። ጭቃማ ሰፈር ነው ኤሪያው። ዛሬም ቢሆን ትላንትም ብታመጣ ይህም ቀበሌ አውቶቡስ ተራ ለምሳሌ ይሄ አውቶቡስ ከተማ አውቶቡስ ጋር ስትሄድ እጋ ጭቃም ነው። ያው እስከ ዛሬም ጭቃማ ቦታ ነው እና ሩፈራሬ ይባላል። ራሬ ማለት ጭቃ ማለት ነው። ያም ማለት አውቶቡስ ተራ፣ ራስ ገነሜ ሰፈር፣ አዲሱ ሚካኤል። ይሄ ቀርሳ ወረዳ ውስጥ ሩፈራሬ ቀበሌ ነው።
ሶኮሩ ደግሞ የሚባል አለ። ጅማ ሶኮሩ ወይም ጅሬኑ ሶኮሩ ሳይሆን የአባጅፋር ሀገር ሳይሆን የሻዋ የቱለማ ማለት ነው። ሶኮሩ ቀበሌ የሚባለው ደግሞ አማኑኤል ሆስፒታል፣ እህል በረንዳ፣ መሳለሚያ፣ ኳስ ሜዳ ማለት ነው። አማኑኤል ቤተክርስቲያን ማለት የሮባ ዳዲ ማለት የቱፋሙና እህት ልጅ አገር ነበረ። የሮባ ዳዲ አገር ነብኛ። ይሄ አማኑኤል ቤተክርስቲያንና የህሊና ህሙማን የሚታከሙበት አማኑኤል ሆስፒታል የሚባለው አማኑኤል ቤተክርስቲያን የሚባለው የኦርቶዶክሶች እንጂ እኛ አያቴ ኦርቶዶክስ ነበረች። ቤተሰቦቼ አባቴና አጎቴ ደግሞ እሷት ኖሩበት የነበረው አጎቴ ረጋሳ ካቶሊክ ነበር። ስትሞት አያቴ እኔ ከጎጃም ከመተከል ተፈትቼ መጥቼ እሷ ናሴ 7967 ዓመተ ምህረት ቅዳሜ ስታርፍ ኦርቶዶክስ ነኝ ብላ ስለኖረች ካቶሊክ ሆና አትቀበርም ተብሎ አማኑኤል የገዛ ምድራችን የገዛ ዘሮቻችን የገዛ መደባ እንትናችን የሮባ ዳዲ ወገኖች ነን እኛ መሬት ካልክሎን አማኑኤል በገዛ ምድራችን አያቴ እዚህ አይነት የሬሳ መንከባከባ ዘመናዊ በሌለበት ሁለት ሳምንት መቅበሪያ አትኖር። መጨረሻ ላይ አባ ገብረ ማርያም አማንቴ የሚባል ጠርተን አንድ ኤርትራዊ አባ እስጢፋኖስ የሚባሉን ከካድራል ጠርተን ደው ጉራሮ ቡሎ በሁለት ሳምንቷ ሬሳ አንስተን ጳውሎስ ሆስፒታል ይባል የካቶሊኮች መቃብር በሁለት ሳምንቷ ተቀበረች። ሬሳዋ ክርስትና ተነስቶ ካቶሊክ ተደርጋ መሬት አተን መቀበሪያ አተን በአዲስ አበባ ከተማ በተወለዱበት መኖርነችም ቢያንስ እስከ 7-9 ጄኔሬሽን እስከሚቆጥ ድረስ ያለንበትን ደው ጉራሮ ቡሎ መቀበሪያ አተን ሁለት ሳምንት ሬሳ ተሸክመን ኖረን ሰባት የሞተች ናሴ 7 የሞተች በሁለት ሳምንቷ ተቀበለች። በአባ ገብረ ማርያምና በአባ እስጢፋኖስ የሚባሉ ከካቶሊክ የካቴድራል ኃላፊዎች የነበሩ መጥቶ አያቴ ሬሳ ችግሩ ኦርቶዶክስ አይደሉም አይቀበሩም ነው። ኦርቶዶክስ ላልሆነች አትቀበርም። እነረጋሳ ቤት ካቶሊኮች ናቸው። ኮቶሊክ ይባላል። ካቶሊክም አይሉንም ኮቶሊኮች ኮቶሊኮች ናቸውና ወይዘሮ ደው የሞተች ኦርቶዶክስ ካቶሊክ ነችና ቤተ አማኑኤል ቤተክርስቲያን የኦርቶዶክስ ስለሆነ አትቀበርም። ካቶሊኮች መቀበሪያ የላቸውም ነበር ወይ? ካቶሊኮችማ የጳውሎስ ጳውሎስ የሚባለው ነው ያ ካቶሊኮች። ግን እሳቸው ካቶሊክም አይደሉም። ኖ ኖሚናሊ ኦርቶዶክስ ነች። ኖሚናሊ ስለ ካቶሊክም ስለ ኦርቶዶክስም ስለምንም የምታውቀው ነገር የለም። ዘመዶቻቸው ካቶሊክ ናቸው፣ በዚህ ይታማሉ። ልጆቻቸው ካቶሊኮች ናቸው። ያ በኮሎኔልነትም ለነገሩ ወታደራዊ ማዕረግም የነበራቸው አሉ፣ በሲቪል ማዕረግም የነበራቸው 9 ሰዎች ነው የወለደችው። አማቴም ከ13 ሰዎች 9 ነው የቀረው በህይወት። 9ኙም ከሞላ ጎደል ስራም ስልጣን ምንም የነበራቸው ናቸው። ኢቭን ሀይል ኖረው በኦሮሞነት ብቻ። አንደኛዋ ልጇ ኮሎኔል ነው። አሁንም ብሪቲሽ ኤምባሲ ፊት ለፊት ቤት ሰርቶ ይኖራል። ያ በዛም ቢሆን እንኳን እናታቸውን ማስቀበር አልቻሉም ምንም ነገር። መጨረሻ ላይ ምን ብለን እንግዲህ ምን እንደዳር ሰርጋ በተባለ አባቴም ወንድሞቹም በሙሉ እሷ እኔ ክርስቲያን ኦርቶዶክስ ነኝ ብላ ኖራለች፣ ካቶሊክ ሆና አታውቅም፣ በምን አድርገን ነው ካቶሊክ ቦታ የምንቀብረው አሉ። ከክርስቲያን ኦርቶዶክሶች ደግሞ ካቶሊክ አይደላችሁም እናንተ ቤተሰብ ካቶሊክ ማን ነው? ኦርቶዶክስ አይደለ ኦርቶዶክስ ክርስቲያን ስላልሆናችሁ አማኑኤል አትቀበሩም። እንዴት አድርገን ደው ጉራሮ ቡሎን እንዴት ተደርጋ ካቶሊክ አልነበረ? ሺ ሀዝ ኔቨር ቢን። ስለዚህ በዚህ አይነት እርግጥ ልጁ በእንትን ልጆቿን ለማሳደግ አርሲ ነገሌ ውስጥ በካቶሊክ ሚስዮን አካባቢ የነበረውን ቦታ ኖራለች። እዚህ ግንጭ አካባቢ ዳኖ በሮዶ ካቶሊክ ጋምቦ ካቶሊክ ማሽን ይባላል። አርሲ ነገሌ በጣሊያን ጊዜ ልጆቿን ይዛ ሸሽታ ትናንሽ ልጆቿን ለአቅመ አዳም ደረሱን ይዛ ሸሽታ አርሲ ውስጥ ጋምቦ ካቶሊክ ሚሽን ይባላል። በ1889 የተቋቋመ ካቶሊክ እንትን ነው። ከጣሊያን ጋር የመጣ ምንም ንግድነት የለውም። የዳኖ በሮዶ ካቶሊክ ሚሽንም እንዳጤራ ነው የተቋቋመው በጄሱት ትኖች ካቶሊክ ሚሽንስ ምንም አይነት ከጣሊያን ጋር የለውም። በኋላ የጣሊያን እንትኖች ናቸው ባንዳዎች የነበሩ ናቸው ካቶሊክ የሆኑት እየተባለ ስድብና ዛቻ እንትን የነበረ። ለምሳሌ አንዷ በካቶሊክነት የብርሃነ መስቀል ረዳ ወልደ ሩፋኤል የሀፓው መሪ የነበሩት ባለቤት ወይዘሮ ታደሽ ወልደ ሚካኤል ሊሴ እያለን
ታደለች ወልደ ሚካኤል ዋክነት ይባላልች ፈረንሳዊት ሮስተር የትምርት ቤት ሲጠሩ ከነአት መጥራት ይወዳሉ የስም ድግግሞች ለነበረ አማሮች ጋር አበበ ኃይሌ እንትና ኃይሌ ምናምን ይባላል ስለዚህ ይሄንን አፎይድ ለማድረግ ከነአት ይጠሩ ነበር ታደለች ወልደ ሚካኤል ካቶሊክ የነበረች የትልቅ ቤት ሰው ነች ቀኛን ማይ ጉልላ ጣጎታ የጨረቃ ቆርቆሮ ፋብሪካ ባለቤት ናቸው ቀኛን ማይ ወልደ ሚካኤል ዋክነም ከብሔራዊ ቲያትር ቀጥሎ ያለው ሰፈር እስከ ሸዋ ቡና ቤት ድረስ ይሄ በሙሉ የሳቸው ነው ከጣና ጫማ ቤት ከአርሾ ላቦራቶሪ ፊት ለፊት ያሉ ቤቶች እስከ ሞዝቦል ድረስ ያ የአባቷ ቤት ሰፈርና ቤቶች ናቸው ሀብታም ነኝ ግን አማሮችና ነፍጠኞች እንትኖ ያ ነፍጠኛ ልጆች ከገቡ በኋላ አንቺ ዋክኒ ትሏታል ስትል ለአልቅሳ ወጣች ከልሴ ገብረ ማርያም ወጣ መነን ገርልስ ቦርዲንግ ስኩል ተመዘግባ እዛ ኖረች ጥሩ ለመማርና ፈረንሳይ እድል እንትን ለማግኘት ትችል ነበረ የዛ አይነት ሁኔታ አለ ትልቅ ሰው እንኳ ቤት ሆነ በካቶሊክነት ወይም ኦሮምኛ ስም ስላለ በነፍጠኞች ቤት ዋጋ የለ ይኸው ታደለች ወልደ ሚካኤል ዋክኔ በህይወት አለች የብርሃነ መስቀል ረዳ ወልደ ሩፋኤል የሀፓው መሪ ከዛም በላይ የጦሩ ኢፒአርኤ ኢትዮጵያን ፒፕልስ ሬድ አርሚ የሚባለው የሀፓ ጦርም አዛዥ እና መስራች የነበረ ሰው ነው የእሱ ሚስት በህይወት ያለኝ ልጠይቃት ትችላለ ስልኳ አለኝ ዋክኔት እየተባለች ካቶሊክ ስለሆነ ብቻ ኦሮሞነች ነ እሷ የብርሃነ መስቀል ረዳ ባለቤት ኦሮሞነች ታደለች ወልደ ሚካኤል ዋክኔ ጉደታ ጉደታ ቆርጮ ይሄ ነው ትዋ ግን ኦሮሞ ነኝ ትበል አትበል እግዚአብሔር ይወቅ ወይኔ ቤት ተገናኝተናል ሚስጥር የሚባል ሴት ልጅ በጫካ አርግዛ ብርሃነ መስቀል ተይዞ ከተገደለ በኋላ ወይኔ ቤት ተወልዶ ከሙሉጌታ ሞሲሳ ልጅ ከነ ናማት ኢሳ ልጅ ጋር ከርቸሌ እዛው ተወልዶ ያደጉ ናቸው እስር ቤት ውስጥ መነጋገር የለም ግን እንደዚህ በአይን አለዋለ ይባላል እኔ ቀድሞ ትምህርት ቤት ባልደረባች ነው በዘረፋ አማርኛ ስለምትናገር አማራ ነኝ ትበል ኦሮሞ ነኝ ትበል ጉራጌ ነኝ ትበል ስለ እሷ ምንም ነገር በቀጣይነት ከተለያየን ዳግም አልተገናኘንም ያኮ አላበቃል እኮ አቶ ሂደው አላበቃል ይሄ መገፋት አላበቃል አይበቃም ምንም አይበቃም አንድ ጊዜ ከተሸነፍክ አንድ ጊዜ ከተወረስክ ይኸው ሌላ ስም ይሰጥሃል ለምሳሌ ጥቁር እዚህ ሀገር ጥቁሮቹን ብታል የድራግ እንትኖች ናቸው የወልፈር ዲፔንደንት ናቸው ሊማሩ አይችሉም ጭንቅላታቸው እንትን ነው እንዳውም አንድ ደ ቤል ከርቭ የሚባል አሜሪካ ውስጥ የአይኪው ስቴዲ ሰርክ እንትን ነው ጥናት ኢንስቲትዩት ነው ቤል ከርቭ የሚባል ቢያንስ ጥቁሮቹን ወደ ታች ለማውረድ በሜንታል በአይኪው ኤሽያዎች አንደኛ ናቸው ነጮች ሁለተኛ ናቸው ጥቁሮች የመጨረሻ ናቸው ብሎ ነው ያስቀመጠው እኛም ሀገር ይሄው ነው ጋላና ሽንፍላ ቢያጥቡት አይጠራም የጋላ ዝንብ ይባላል ይሄ መጥፎ ትላልቅ ዝንቦች ሺህ ህዝብ የኦሮሞን ብዛት ምንም አይነት ኃይል እንደሌለው ብዛቱ ብቻ ኃይል ለኃይልነት የማበቃ ነው ለማለት ምንድነው ሺህ ዝንብ ቢሰበሰብ አንድ ድስት አይከፍትም በኦሮሞ ላይ ሳይኮሎጂካል ወርፌር ይካሄዳል አሁን የሚያደረገው የወያኔ ወረራ የወያኔ መሬት ቅሚያ ከዚሁ ዘ ፊሎሶፊ ኦፍ ዘ ሰክሴሰር ስቴት ሪሜይንስ ዘ ሴም ብሎ ኃይሌ ፊዳ ጽፎታል የመየሱኑ መሪ ኃይሌ ፊዳ የተገደለው ምንድን ነው ስለ ኢህአፓ እና እንትን ጋር ሲገጣጥሩ እንትን ላይ መጽሔት ላይ ጎህ የሚባል መጽሔት ሳራ ኮዚኖ የምትባል ግሪክ ቱን ጣሊያን ቱን ነጭ ነች ባሏ አበሻ ነው እንትን ጎህ የሚባል መጽሔት ነበራት በአብዮት ጊዜ በደርግ ጊዜ ክርክር ነበረ በመጽሔቱ እንትን ላይ እና ኃይሌ ፊዳ ምንድን ነው ብሎ ኢህአፓዎችን የነፍጠኞች ልጆች ናችሁ መንግስትን ብትቋቋሙ ከቅድማታችሁ የተለየ መንግስት እንትን አትመስቱም ኢትዮጵያ መንግስት ውስጥ ከሹም ሽረት ከነገስታት ለውጥ የተገኘው ነገር አንድ ወጥ አይነት ነገር ነው ፍልስፍናችሁ የስቴት ዘይባችሁ አይለያይም ሀመኒ ቼንጅስ ሀፍ ቴከን ፕሌስ ፊሎሶፊ ኦፍ ሰክሴሰር ስቴት ኢን ኢትዮጵያ ሪሜን ዘ ሴም ብሎታል ብሏቸዋል ያ የማይረሳ ነገር ነው ትግሬ መጣ አማራ መጣ ማንኛውም ሴሜቲክ ግሩፕ መጣ የገዥ መደብ እስከሆነ ድረስ ኢትዮጵያ ኢትዮጵያ ነች አማርኛ አማርኛ ነው ክልሉ ክልል ነው እንጂ ይሄንን ቀማን ኦጋዴንን በግድ ያዝ ሀዲያን በግድ ያዝ ከምባታን በግድ ያዝ ቤኒሻንጉልን በግድ ያዝ ጠርሻጋ ኤሎዋ ዳቆካ የሚባሉትን ዲባቲ የሚባሉትን የመተከሻ ናይሎቲኮችን በግድ ያዝ የሚል ነገር የለም ሀረርን ወይም ደግሞ ሀረሪዎችን ወይም ደግሞ አደሬዎችን በግድ ያዝ
ስልጤዎችን በግድያ ሀዲያዎችን እንደዚህ የምን ነገር የለም ይቅርታ የለም ያ ያ እሱ እንዳለ ሆኖ ወደ አንድ ጊዜ ወደ እንትኑ ልጨርስልህ የቦሌ ወረዳ አሁን ከፍተኛ ግርጅ አንተም ገርጂ የሚባል አዲስ ከተማ ተቋቁሟል በቦሌ ወረዳ አሁን የትግሮች አዲስ መኳንንት ቤት የሚሰሩበት ገርጂ ቀበሌ የሚባለው ገርጂ ወረገኑ ይባላል አሁንም ገርጂ ተብሎ ቀርቷል ያ ለስሙ እንትን የምን ነገር ነው ነገር ግን ቦሌ አካባቢ የነበረው ቱፋዳሪ ትምህርት ቤት የነበረ በባለባቱ ስም ተቋቁሞ ከአብዮት በፊት ከደርግ በፊት ተቋቁሞ የነበረው ትምህርት ቤት ንፋስ ማውጫ ሁለተኛ ደረጃ ትምህርት ቤት ተብሏል። ይህን እንድታቅ ፈልጋለሁ። ምን አይነት አድርገ ሴሴም ቅጥያ በወያኔ ጊዜ እንኳን እንደቀጠለበት አየር ማውጫ ነው ንፋስ ማውጫ ትምህርት ቤት ተብሏል። በሀገሩ ባለባትና ቤቱና ቦታውን በሰጠው ባለባት ነበረ ቱፋድ እና ይሄን ሌላ ደግሞ ቡልቡላ ቀበሌ የሚባለው ቡልቡላ ተብሎ እንዳለ አለ። ይህ ቦሌ ወረዳ ነው። ገርጂ እና ቡልቡላ እንዳለ ቀርቷል። ይሄ አስገራሚ ነገር ነው። ቂቾ ወረዳ የአርሲው ቂቾ ሳይሆን እንዳውም ቴቾ ነው። በሸዋ አካባቢ ቴቾ ማለት ታኡ ከሚለው የመጣ ነው። ሞስት ፕሮባብሊ ቻን የሚጠቀሙት በቾች ናቸው። መቀመጫ እንደማለት ነው። አዎ ቴቾ ወረዳ ይባላል። የመቀመጫ ወይም ደግሞ ሳፍ የተሰፈረበት ቦታ ማለት ነው። ቴሶ በመጫው አካባቢ ቴሶ ይሉታል። በቱላማ አካባቢ አንዳንዶች ቴሶ ይባላል። በሞሮ በቾ አካባቢ ባዳ አካባቢ ቴቾ ይባላል። ይሄም ምንድነው ጎልቦ ቀበሌ ወይም ጎፋ ሰፈር ነው። ሳሩዋ ሎሜ ደግሞ ዮሴፍ ሰፈር ተብሏል። በዮሴፍ ቤተክርስቲያን አጠገብ ያለው ድሮ በደርግ ጊዜ አብዮታውያን ይቀበሩበት የነበረ አሁን ማንኛውም ኦርቶዶክስ ክርስቲያን የሚቀበርበት ስለ መሰረቱ ቸርቹ የተሰራው በካቶሊክ ነበር። በኋላ ኦርቶዶክስ ወረሰው እና ሳሪዋ ሎሜ ይባላል። አማሮች ደግሞ አሁን የቅኝ ገዢው የትግሬውም ሆነ የአማራው እንትን ገዢዎች ደግሞ ሌላ ዮሴፍ ቤተክርስቲያን ብሎ ነው። ላፍቶ ቱምቱ አርቲዛን ክላስ ይኖሩበት ነበረ። ይሄ አካባቢ ቱምቱ ማለት ጸያፍ በአማራ ብናበር ቀጥቃጭ ማለት ነው። ይሄ አጸያፊ ንግግር ነው። ቱምቱ ማለት በኦሮምኛ ደግሞ ባለሙያ ቀጥቅጦ ጥሩ ሙያ የሚሰራ ማለት ነው። ላፍቶ ቱምቱ አካባቢ የሚባለው ንፋስ ስልክ ቡና ቦርድ ስብስቴ ነጋሲ ንፋስ ስልክ አጠቃላይ ሁለተኛ ደረጃ ይሄ ደግሞ ላፍቶ ቱምቱ ይባላል። ጃጃ የሚባለው አሁን ሰርጎች ሲያገቡ የነፍጠኞች መናኸሪያ የሆነው ብሔረ ጽጌ የሚባል ይህን ሰምተሃል? ሸገር ውስጥ ያ የሸገር አሁን ብሔረ ጽጌ ተብሎ አንድ የትግራይ ተወላጅ ናቸው ድሮ የጀመሩት። ለነገሩ ለልማቱ ጥሩ ጌጥ ነበረ። ሰዎች ጋብቻ ሲፈጽሙ እዛ ሄዱ ነበረ። ጥሩ አበባ ፍላወሪንግ ሲስተም በደንብ እንትን ብሏል። ኤጁኬቲቭ ነው። ነገር ግን በማን መሬት ለማን የሚለው ጥያቄ ነው ችግሩ። እና ያ ጃጃ ይባላል። ድሮ ምንድን ነው የጃጃ ቀበሌ ማለት ድሮ ኦሮሞዎች በገዳ ዘመን ድል አድርጎ ሲመጡ እዛ ጋር ይሰበሰቡና ጀጁ ይናገራሉ። ጉብዝናቸውን ዜር ፊት ዜር ዲፊት ን ዜር ቪክትሪ እና ያ ቡድኖ ጃጃ ቀበሌ ጃጃ ነው የሚባለው። ቀበሌ ጃጃ ቴስ ጃጃ ማደናነቅ እንደማለት ነው። ይሄ ድንቆት ያደረግከውን ቪክትሪ ትናገራለህ፣ ክሮኒክል ታደርጋለህ። ያ ጃጃ ቀበሌ ነው ዛሬ ብሔረ ጽጌ ተብሎታል። አሁን ሁሉ ጃጃ አቦ ሰው እንደዚህ ብሎት ምንድን ነው መልሶት? አሁን አዲስ አበባ ወይም ፍንፍኔ የኦሮሞ ሀገር መሆኗ ባይካድም በታሪክ አጋጣሚ ግን የብሔር ብሔረሰቦች ሀገር ሆናለች እና ከዚህ በኋላ ኮምፕሌን አታድርጉ ቢባል የእርሶ መልስ ምንድን ነው? ወይል በመጀመሪያ ደረጃ የኦሮሞ ክልል እርግጥ ተወርሶ የገዢው መደብ ከተለያየ አካባቢ አምጥቶ ሴትል አድርጓል። ሳውዝ አፍሪካን ብትመለከት ህንዶች፣ ፓኪስታኖች፣ ቤንጋሎች እርግጥ ከጥቁሮቹ ያላነሰ ቁጥር አላቸው። ነጮች ኮሎኒያል ገቨርንመንትስ ኦልዌይስ ዴ ዱ ሪሴትል ፖፑሌሽን ዲስሎኬት ፖፑሌሽን ዜር ኢዝ ናቲንግ ዲፍረንት አባውት ኢትዮጵያ ገባ። አሁን ሳውዝ አፍሪካ ብለን እዚህ የኔልሰን ማንዴላን ሀገር ስትወስድ ካልከታ ኤርክ ይመስላል። አንዳንድ ቦታ ሄጅ ያለው ዩኒቨርሲቲ ኦፍ ሳውዝ አፍሪካ ዩኒሳ የሚባል ስኮላርሺፕ ይሰጥ ነበረ በዘረኝነት ገና ሳይወገድ ለመሄድ እንትን ከተዘጋጀውና እንዳውም እንትን ካልኩ በኋላ መጀመሪያ እውቀት እናንትን ይኖራችሁ ወደምትሄዱበት አገር ባህል እናንትን ይኖራችሁ ተብሎ
ዩናይትድ ስቴትስ ኢንፎርሜሽን ሰርቪስ የሚባል ወይም በአጠቃላይ አሜሪካን ላይብረሪ ይባላል። ከማዘጋጃ ባሻገር ነው ያለው። እዛ ንቃት ይሰጥ ነበረ። ሄጅ ያለው ተሳትፍ ያለው ነገር ግን በኋላ ላይ እዛ ሀገር የዘረኛ ሀገር ስለሆነ እዛ ብትማርም ዲግሪ ዋጋ የለውም ስለተባለ ቀርቻለሁ። እዛ ላይ ሲናገሩ ንቃት የሚሰጡ ሰዎች ከዛ የመጡ ነጮችም ጥቁሮችም ነበሩ። እንዴት እንደመጡ እኔ አላውቅም። ንቃት ሲሰጡ በፖፑሌሽን ለመጀመሪያ ጊዜ ይህ 1963 ዓመተ ምህረት ነበረ። ባበሻ 1970 ነው። እና ኮርስ ሲሰጥ ነው ሳውዝ አፍሪካ ውስጥ እኔ ጥቁርና ነጭ ብቻ የሚኖር ይመስለኝ ነበር። ኢንዲያን ማትሪክ ኔትወርክ ደብዳቤ ለመጻፍ ምርጫ ይሰጥህ ነበረ። ዘ አፍሮ ኤሽያን ኤክስፐልሽን ፍሮም ኢስት አፍሪካ የሚባል ኢዲ አሚን እንትን ይሄ ላስት ኪንግ ኦፍ ስኮትላንድ ተብሎ ሙቪ የተሰራለ ሰውዬ አምባገነን ነው ተብሎ አንዴ ካኒባል ነው ሰው ይበላል ብሎ የሚያወሩ ሰውዬ የዩጋንዳው መሪ ነው። አዎ ጀነራል ኢዲ አሚን ኡልዳዳ ሼህ ማን ማለሱ ሰውዬ ስሙ ብዙ ነው። ግን በነጮች የተጋነነ ወሬ አለ ሰው ይበላ ነበር ብሎ ሙቪውን አይቻለሁ። ይሄ ላስት ኪንግ ኦፍ ስኮትላንድ ሳይሆን ከዛ በፊት የተሰራው ኢንግላንድ ውስጥ በይፋ ህዝብ ያየው ሰው ሲበላ በጣም የሚያሳዝን ነገር ነው። ኤኒዌይ በዛ ሁኔታ ላይ ህንዶች ከሀገር ሲወጡ በርሚንግሃም የሚባል ሰፍሯል። አሁን በርሚንግሃም ስትሄድ ኒው ዴሊ ሄድኩ ነው የምትለው ኢንግላንድ ውስጥ በርሚንግሃም። ከለንደን ተነስተህ ወደ ስኮትላንድ ስትሄድ በርሚንግሃም ስትደርስ ቀጥታ ኒው ዴሊ ወይም ካልከታ ይገባ ይመስላል። እነዛ የአፍሮ ኤሽያን በብሪቲሽ እንትን ዶሚኒየን የነበሩት በፖለቲካል ቼንጅ ቫዮለንት ፖለቲካል ቼንጅ በሚፈጥርበት ጊዜ በሮያል እንትን ስሪ ሴትልመንት ፕላን የገቡት ህዝቦች አውቶማቲክ እንትን ሲቲዘንሺፕ ራይት ያገኛሉ የሚል ህግ በ1836 ቬሪ ሪሰንት አፍተር ማግና ካርታ ማለት ነው። 1648 ከኦሬንጅ ሪቮሉሽን በኋላ የተሰጡ ህጎች አሉ እና ስለገባ እንዳሉ ሰፍረዋል። እነዛ ሰዎች ህንዶች፣ ፓኪስታኖች፣ ቤንጋሎች ከሽሪላንካ ከምን የተሰፈሩ እንዳሉ ኤሻዎች ነበሩ። ህንድና ታንዛኒያ ውስጥ ማን ነው ዩጋንዳ ታንዛኒያ ውስጥ እና ሴትልመንት ኮሎኒ ይሄን ለማለት የፈለጉት ኤኒ ኮሎኒያል ሲስተም ይሄንኑ ነው የሚሰራው። ህዝቦችን ያቃይጣል፣ አንዱን ይነቅላል፣ አንዱን አምቶን ትያላል፣ ጎሳን ከጎሳ ያባላል። ይሄ በምኒልክ አጼ ኃይለ ስላሴ ለምሳሌ በሳህለ ስላሴ ጊዜ ተጉለቴዎች ካሉበት ተነስቶ ሸንኮራ የሚባል ገብቶ ከነሱ ወገኖች እንደ ደጃዝማች አስራት ጌታነህ አሁን በደርግ ጊዜ በገበሬዎች የተገደሉት የዛ ዝርያዎች ናቸው። ሸንኮራ አገር ባለቤቶች ናቸው። ኦልሞስት ዘሮቻቸው ናቸው። እነ መንግስቱ ነዋይም ቢሆኑ ከፊል ሸንኮራዎች ናቸው። ከፊል ኦሮሞዎች ነው እንጂ በአማርኛ የሚናገሩ ቄስን ወደ ቄስ የተለወጡ በከፊል ሴትል ሊሆኑ ናቸው። እዛ ከገቡ በኋላ ነው ከኦሮሞ ጋር ከሴት ወገናቸው ጋር የተጋቡት። ጅዳ ሄዶ ጋረ ጩቃላ ወይም አማሮች ዙቃላ ብሎ በሚጠሩት ላይ የተያዙት እነ ገርማ ሜንዋ እነ መንግስቱ ነዋይም ወደ እናታቸው ሀገር ሲሸሹ ነው። ጅዳዎች ናቸው በእናታቸው እንጂ ቄስ ነዋይ አማራ ናቸው፣ ሴትለር ናቸው። እዛም ግን ሲሄዱ ወደ እና አባታቸው ሀገር አልሸሹም። ጅዳ ላይ ነው ቱቱ ሊባን የሚባል ቀበሌ ነው የተያዙት ከጭቋላ አቦ ወይም ደግሞ ያ ጋረ ዙቃላ አካባቢ ነው የተያዘው ይባላል። ጭቋላ እነሱ ዙቃላ ይሉታል። ጋረ ጭቋላ ጭቋላ አቦ ሊሄዱ ነበረ እናታቸው ሀገር ወደ ትውልድ ቦታቸው ሲሸሹ ነው እንዴ? ወደ እናታቸው ሀገር ወደ ኦሮሞ ሀገር ነው ሸሹት እንጂ እነሱ አባታቸውማ ሸንኮራ ናቸው። ቄስ ንዋይ የእኛ ሰው ሲሸነፍ ነው የሚሸሸው ወደ እኛ። ያው ሲያገኙ ወደ እኛ አይደለም ሲሸሹ ነው። ነፍተዋሪ ገብረ ክርስቶስም እንትን አዳ በርጋ ነው የተያዙት እና ኃይለ ስላሴ ጉግሳም ባቲ ውስጥ ነው የተዋዙት። ወሎ ውስጥ ወደ ትግራይ አልሸሹም። እነ ደጃዝማች ክፍለ ኢየሱስ ባህታ እነሱ ከነጭራሹ ሀረር ነው የተያዙት። ከሀረር ምንም የላቸውም፣ ቋንቋውንም አያውቁም። የመንዝ ተወላጅ ናቸው፣ ግን የተያዙት ሀረር ውስጥ ነው ለመሸሽ። ስለዚህ በእኛ ህዝብ ላይ እየደረሰ ያለው ከሌላው ሀገር የተለየ አይደለም። ከቅኝ አገዛዝ ላይ ሰፈራ ማለት አውስትራሊያ እንግሊዞች ሰፈራ አምጥተዋል፣ ሌሎችን አምጥቶ እንትን ብሏል፣ አስፍሯል፣ የኤሽያ ተወላጆችን አስፍሯል። በአርማ ላይ የተደረገውን ተመልከት። ኢቭን በአይርላንድ ላይ ምንድን ነው የተደረገው? ኖርደርን አይርላንድ ይህን አይር የሚዋጋበትን ምንድን ነው ያደረጉት? ስኮትላንዶችን ሄዶ አሰፈሯቸው፣ ነን ካቶሊክ የሆኑትን አይሪሾቹ ሃይማኖታቸውም ካቶሊክ ነን ብሎ የአይር እንትኖች ክፍሎቹ ካቶሊኮች ናቸው። አሁን የጉድ ፍራይዴ አግሪመንት በሬዚደንት ፖፑሌሽን ምርጫ ይሰጥ ተባለ። ጉድ ፍራይዴ አግሪመንት ምንድን ነው የተባለው?
አይሪሻዊ ማለት አሉ። በአይርላንድ ምድር ውስጥ የሚኖር ማንኛውም ህዝብ አይሪሻዊ ነው አሉ። ለጠሎን ከመቶ ዓመት በፊት ከስልሳ ሀምሳ ዓመት በፊት በቅርብ ጊዜ ሄዶ የሰፈረብን አይሪሻዊ ነው እና ስለ አይርላንድ ነጻነት የሚሰጠው ጥያቄ በማንኛውም በአይርላንድ ግዛት ውስጥ የሚኖራል። እዛ ውስጥ የሰፈረ ነፍጠኛ ስኮቲሽ፣ እንግሊሽ፣ ዌሊሽ እንዳለን ትላለ። ካቶሊኮቹ ማይኖሪቲ ስለሆኑ ተሸነፉ። ስለ ሀገሬ ምርጫ ሲሰጥ ለሀገሩ ባለቤት ነው ምርጫ መካሄድ ያለበት። ለትውልድ ሀገሩ ኔቲቭ ፖፑሌሽን መስት ቢ ጊቨን ዘ ራይት ኦፍ ቮይስ ቱ ዲተርሚን ዴር ፌት ዌር ዴር ማዘር ጄኔሬሽን ኢዝ ባሪድ። የተባለውማ እንደዛ አይደለማ። ይሄን የተቃወመ አፍንጫውን ይሰበራል፣ ይቀጣል የተባለው ባለፈው አባይ ፀሐዬን ሰሙታል። ትክክል ነው፣ ትክክል ነው። ለምሳሌ አርሲ ውስጥ በቀርሳ በበቆጂ በአርበ ጉጉ በአሰላ ከተማ አብዮቱ ሲመጣ 90% የሌላ ጎሳ እንጂ ኦሮሞ ጎሳ አልነበረም። እኔ እንትን እጄ ነበረ። እነ ሼቱ ለቱ የሚባሉ እንደ ክንፈ ሚካኤል እኔሳ የሚባሉ በመሬት አዋጅ አክቲቭ ፓርቲሲፔሽን ያደረጉት እነሱም አብረው እየሰሩ እኔም በሆነ ምክንያት እኔ የፖለቲካዊ ስራ ነው ግራዝማች ከተቦ ደክሲሶ ከእኛዝማች በቀለ ማን ኦገቶ የሚባሉ የመንግስት ባለሙያ የነበሩ ከዚህ በስተቀር ባለም በራስ ሻፎ የሚባል ተስፋዬ ሻፎ የስፖርት ኮሚሽነር የነበረው በስተቀር አንድ ቤት ያለው ሰው አላየንም። አንድ የሲንግል ፐርሰን ቀኛዝማች ታየ ከራማ የሚባሉ የጊፍቲ ጉና ወይም ደግሞ የፈረቀሳ ታላቅ ቃሉ የነበሩት እሳቸው ቤት ቢኖራቸውም ሰውየው የመጡት ከወሎ ነው። ከቦረና ሳይንስ ከአለም ከተማ ተነስቶ የቀድሞ የክብር ዘበኛ ሻምበል የነበሩ በመንግስቱ ንዋይ ጊዜ ከጦር ከክብር ዘበኛ ሻሽቶ አርሲ ውስጥ ገቡ። ተደብቆ ሲኖሩ ቃሉ ሆኑ። የጊፍቲ ጉና ቃልቻ በቀለብኝ አሉ። መጨረሻ ላይ ታሶ እንደ ማዕከላዊ እያለን ከእኛ ጋር ነው ተለጥሎ ከነ ዶክተር አሰፋ መከተ ጋር የሆነ እስላም ኦሮሞዎች ነበሩ ለሲአይኤ ሰነሸጧቸው ብሎ ደርግ ይዞ ረሸናቸው። እነዚህ ቤት ነበራቸው። በተረፈ አሰላ 90% ግንቢ ብትሄድ ግንቢ እንደ እባብ መኪና መስመር ሄዳ የምትሄድ ረጅም ከተማ ነች። ሆድ የላትም እንዳለ ከተማ ፊት ለፊት አስመንቱን የያዘው ትግሬና ጎንደሬ ነው። እና ሰፋ ጨቡ አማራ ውስጥ አማራ ነፍጠኛ እንትን የለም። ኖሌ ካባ የሚባል ወረዳ ደበሶ ከምትባል ቀበሌ በስተቀር እኔ መሬቶች ዛኝ ቀበሌዎችን አደራ እንትን ብያለሁ። ሻምበል አበራ ጎመና የሚባል ሻለቃ አበራ ጎመና የሚባሉ በጣም ጥሩ የአውራጃ አስተዳዳሪ ሰው የነበሩ የወለጋ ሰው ናቸው። ቬሪ ዲቮትድ ኦሮሞ ሞቷል፣ ነፍሳቸውን ይማር። በኋላ ሲሚንቶ አስተዳዳሪ ሆኖ ሰርቷል። ከእሳቸው ጋር ሰርቻለሁ። ይኸው አሁን እዛ አካባቢ በመንግስት ስራ የነበሩ እነ ዘውዴ ባላ ደብረ ወርቅ ዘውዴ ባላ ሚኒያፖሊስ አሉ፣ ጠይቃቸው። ከተማ ፊት ለፊት ነው የያዙት። የትግራይና የጎንደር ኮማሪቶችና ቡና ቤት የከፈቱ ሰዎች ናቸው። እና ደምቢዶሎ እነ ቀኛዝማች ብዙአየሁ አለማየሁ የሚባሉት የአቶ አብዩ ገለታ ምክትል የወለጋ ክፍለ ሀገር አስተዳዳሪ ነበሩት እንዳሉ የነፍጠኛ እንትኖች ናቸው። አሁን ኬንያ ላይ ሸሽቶ ኬንያ ነው ኡጋንዳ ላይ እንትን እያለ የሚኖር የቀድሞ የማኔጅመንት ቢኤ ነው እንትን ነው የኢሳፓ ፍትህ እና እንትን ተብሎ በደርግ ጊዜ ከፍተኛ ቦታ ነበራቸው። እንዳለ የአፈ ንጉስ ደምሶ መኮንን ደምሶ እነ ደረጀ መኮንን አባት ናቸው ወለጋን ያቀኑት። እነ ራስ ተሰማ አባ ቀማ ናቸው ወለጋን ያቀኑት። እነዚህ በሙሉ መሬ ምድር ተሰጥቷቸዋል ከባለባቱ በስተቀር በጣም ስላልተዋጉ ርስት ሀገር ሁን ብሎ ምኒልክ ባወጁት መሰረት የቀድሞ የኦሮሞ መጫ ነገስታት እዛ አካባቢ መሬት አግኝተዋል። አዘርዋይዝ ዘ ሆል ላንዱ ኢት ቢሎንግስ ቱ ዘ ነፍጠኛስ። ወለጋ መሬት ነፍጠኛ የለበትም አልተጨቆንም ብሎ መናገር እንዳውም በወለጋ ላይ የተደረገው ፍጅትና ቅስቀሳ ከሌላው ያመዝናል። ለምን ትምህርት ስለተማሩ ቦታ ሊይዙብን ነው ብሎ ሸሹ ነበረ። እነ ጀነራል ዳዊት አብዲ፣ እነ ጀነራል ታደሰ ገብሬ ሆርዶፋ፣ እነ ጀነራል ቀልቤሳ ቤካ፣ ሎት ኦፍ ጀነራልስ ኤጁኬትድ ፒፕል እንደ ይልማ ዴሬሳ፣ እነዚህ ከዛ የወጡ ስለነበረ በመንግስት ፋንክሽነሪ ስለገቡ አማሮች በጣም ይፈራቸው ስለነበረ ወለጋን ከሌላውም ኦሮሞ ይበልጥ እንዳውም የወለጋን ኦሮሞ በአይነ ቁራኛ የሚጠብቁት ክፍለ ሀገር ነው። በአይነ ቁራኛ ከቦረና በማደጎነት የመጡ ኃይለስላሴ ወደ 200 የሚሆኑ ሰዎች አምጥቶ በየባለሟል ቤት አሳድጓል። በተረፈ ከኢትዮጵያም ጋር አይገናኙም፣ ፖለቲካ ቅንቃኔ እንትንም ውስጥ አይገቡም። ግን አሁን ለምሳሌ ኤርፎርስ ውስጥ ኦሮሞን ለማጣላት
በጀነ ጀነራል አሰፋ አየነ ጊዜ አንድ ዘፈን ትንብሎ ነበረ። ወለገ ሰለጠኔ ሮፕላ ኦፋ ሸዋ ያ ኢልሞዶፋ አመሰሬ ኦፋ እየተባለ ይዘፈን ነበር። ምን ለማለት እንደፈለገው ወለጋን የመጫን ኦሮሞና የሸዋን የቱለማን ኦሮሞ ለማጣላ ለማጋጫ ተደረገ ነገር ነው በቅናት ውስጥ ገብቶ። ሪሜምበር ከዛ በኋላ ደግሞ ጫቦም ይባላል ባየር ኃይል ውስጥ ካባዲና ሲወጣ ለትንሽ ጊዜ ገብቼ ወጥቻለሁ። ሶስት ወር ማልሰለጠንኩም። ኤኒዌይ ውስጡን ያለውን ነው የምነግርህ። አሁን ምድር እና ለገሰ ዴቲን ጠይቃቸው የመጫቱ ለማ ማበር አማራር የነበሩት ቦኩ የቱለማ ቦኩ ተብሎ ሸገር ውስጥ ሲዋጋ ሸገር ከፍንፍኔ ከሸገር ለምን ዋን ከጨፌ ኦሮሚያ ከሸገር ይወጣል ብሎ ስንጠይ እድሜ ልኩን ታስሮ ይወጣ። አሁን ይኸው አሳለም እየጠየቀ ነው ያለው። ጠይቆ እሱን ምንድን ነው የሚባለው መካኒካል ይሄ ግራውንድ ፎርስ መካኒካል እንትኖች የሉም እነሱን ጫቦ ይለዋቸዋል። ሰው ከጫቦና ጉራጌ አለ የሚመጣው ጫቦ ይለዋቸዋል። የጫቦን ታሪክ ምን እንደሆነ ታውቃለህ? ኤኒዌይ እሱን መድገም አይሆንም። እና የኤርፎርስ እንትኖችን ደግሞ ሌላዎችም ነው ጨዋ ክፍል ይለዋቸዋል። የምድር ቴክኒሽያን ክፍሉን ጫቦ ይለዋቸዋል። ይህም ራሱ በብዛት ኦሮሞዎች ይገቡ ነበረ። ያን ኦሮሞን እንትን ለማድረግ ነው ዲስፓሬጂንግሊ ያው ጋላ እንደሚባል አይነት ነገር እና ከመሬት ከሚያበስተቀል ሳይኮሎጂካል ወርፈሩ አይጣል ነበረ። በትምህርት ቤት አካባቢ እንታደለች ወልደ ሚካኤል ዋክኔን ከሊሴ ገብረ ማርያም ሸሽታ ዋክኔት እየተባለች ወደ እንትን መነን ማደሪያ ትምህርት ቤት መግባታን ነግሬያለሁ። የሀብታም ልጅ ነች። አባታም ቀኛዝማች ወልደ ሚካኤል ዋክኔ ሀብታም ናቸው። ሸዋ ብሔራዊ ቲያትር አካባቢ ብዙ ቤት አላቸው። ባለርስ ናቸው። መጤዎችና ሰፋሪዎች ቢሆኑም የሶዶ ኦሮሞዎች ናቸው። ምንም እንትን አቁልን ጋርና እነ ቀኛዝማች ጉልሩት ዋሚ የጨረቃ ቆቆሮ ባለቤት ኦሮሞዎች ናቸው። እነ ጎንፎ እነ ማነው ጉግሳ ዶንሳ የሶዶ ኦሮሞዎች ናቸው። ጉራጌ ነጅ ነው። ጉራጌም ቢሆኑ አንጠላም። ጉራጌም እንደኛው የተጨቆነ ህዝብ ነው። ምንም ችግር የለብኝም። ነገር ግን የአንድ ሰው ጎሳ መለወጥ አግባብ አይደለም። ባልቻን ጭምር ጉራጌ ነው ብሎ ተነስቷል። በቀለ ወያን ጉራጌ ነው ብሎ ተነስቷል። አፈንጉስ ጉደታ ቆርቾን ጉራጌ ነው ብሎ ተነስቷል። መላው የሶዶ ህዝብ እንዳለ ወደ ጉራጌነት ሊለወጥ ነው። ያም በትግራይና በአማራ ግፊት ነው። በዛ አካባቢ እንዳውም ድሮ ኦሮሞ ነኝ ማለት ወንጀል ሆኖ ማነ ትውልድ የት ነስ ነው ሶዶ ነኝ ይባላል። ሶዶ ነኝ ይላሉ። ሶዶ ነኝ የሚሉት እንጂ ኦሮሞ ነኝ የሚባል ነገር ጠፍቶ ነበር በሶዶ አካባቢ። አይ ወደ ኦሮሞ አካባቢ ጥሩ ከሆነ ሊመጡ፣ ወደ ካልሆነ ደግሞ ከወደቅን ደግሞ ያው ወደ ያለው ጠጋ ለማለት ነው። ያ ትዝ ይለኛል በአቤቱ ጊዜ የሆነ ሰዎች ይሸፍታሉ። ስቶራሪ መርዳሳ ገዳ፣ ስቶራሪ ቁምቢ ወልደ ማርያም፣ ግራዝማች ቶሎሳ ከርሴ፣ ቀኛዝማች ዶን የሚጠቅሶ እነዚህ የሆነ ጫካ ይገባሉ። ምንም ኦሮሞ ንቃት አይመስለኝም። የመሬት ጉዳይ ነው። አዋጅ መጣ፣ ሸፈቱ። እርግጥ ነው እነ ባሮ ቱምሳ እነዚህንም ወደ ፓትሪዮቲክ ፊውዳል ሙቭመንት ይለውጣልን ብሎ ከሰላሌ እነ ስትራሪ ሙሉ ወሰኑን እንትን አሉ። አሁን እነ ትሉ በጣን የሚባሉ ባለባቶች ደግሞ አሉ። እነ ስትራሪ ሙሉ ምን በህይወታቸው ለኦሮሞ የሰሩት ነገር የለም። ጉልበተኛ ናቸው። ንጉሱ የሚጠሏቸው ሲጨብጧቸው እጃቸውን ጭብጥ አድርጎ ስለሚያሳምሟቸው ነው የሚጠሉት። ለዚህ ነው ከፓርላማ አውጥቶ ከምባታና ሀዲያ አውራጃ ገዢ አድርጎ ላኳቸው እንጂ በኦሮሞነታቸው አይደለም። ፍትራሪ ሙሉ ወሰኑ አያታቸውንም ጎሹ ቶላን አይጠሩም። ፍትራሪ ሙሉ ወሰኑ ተብሎ ነው። ሰውዬው ሙሉም አልነበሩም። ሙሎ ናቸው። የጎሳውን ስም ነው። ሙሎ ጎሳ ናቸው። ሙሉም አልነበሩም። ሙሉ አይደሉም። ተውልዳቸው እንደዛ አይደለም። ሙሉ የሆኑት በኃይለስላሴ ጊዜ ነው። ንጉሱ ግን አልወዷቸውም። ነገር ግን ስትራሪ ሙሉ በኦሮሞነት ታግሎ የመጫቱ ለማማበር አባል ሆኖ በሰላሌ ስደት በኦሮሞ ውስጥ ደግሞ እንደ ሰላሌ የተበደለ አለ ብዬ አይናገርም። ዘር ማንዘሩ ትውልዱ እንዲነቀል ነው የተደረገው። በነ ራሴ አስራተ ካሳ ቤተሰብ፣ በነ ስትራሪ አምዴ አበራ፣ በነ አማሀ አበራ፣ በነ ሸዋለል ደጃዝማ ሸዋለል ከልክሌ በሙሉ እንዳለ ሰላሌ 90% ኦፍ ደ ላንድ ኦፍ ሰላሌ። ሰላሌ የሚባል የጋራ የሀገር የአካባቢ ስም እንጂ የጎሳ ስም የለም። ሰላሌ የሚባል የለም። ይህን ወቅ ሰላሌ ቱለማዎች ናቸው ጎሳቸው። አዎ ጎሳዎች፣ ገረሱዎች፣ ጠቦዎች፣ ጉለሌዎች የተለያዩ እንትን ኦሮሞ ግሎ ናቸው። እንዲሁም የበቸው ዘር ናቸው። በሰላሌና በቸው ምንም ልዩነት የለውም። እንደሚባለው ከሆነ ሰላሌዎች የበቸው ስልሶች ናቸው። በተረፈ ይህን አድርገ ብሎ እንትን አሉ እንጂ
ኮንታክት ለማድረግ ተጀርጓል የኦሮሚያ ግሩፕ የሚባልም ደጃን ማይከበደ ብዙ ነሽ ማልሙሏቸዋል አቁል ንገርና ይሄንን ዛሬ ሙሉ ወሰኔም በቀልጫዎች ቀርቧቸዋል ግን እሳቸው ነገሩም አልገባቸው የሚያቁት አርበኛ መሆናቸው ደርግ የሆነ የወራዳ ወታደሮች ክምችት ሆኖ አገሩን የወሰደ ባቸው መሆኑ ብቻ ነው የሚያቁት ማደረጋቸው ጀግና ናቸው እሳቸው እንደዚሁ በወታደርነት በውጊያ አርበኛ ናቸው ጀግና ናቸው ከነ ደጃኝ ማገለታ ቆርቾ ወደ መንዝ በኋላ ላይ ከመንገድ ላይ ዞር አድርጓቸው መንዝ እስከ እድሜ ልገዩ አድርጓቸው እዛ እንዲኖሩና እዛ እንዲሞቱ አደረጓቸው ሰውዬው ብዙ ነገር ያወሩ ነበር ስለ ኃይለ ሥላሴ ስለሚያውቁ ደጃኝ ማገለታ ቆርቾ እና እነዚህ ነው በሙሉ ኦሮሞነት እንኳን ትንሽ እንትን ካለ ወደ ሌላ ሀገር ይወስዱሃል ወይም ስምን ይለውጣል ወይም ደግሞ ሚስት ያዳርዋል እና ኢልማ ደረሳን ይንትናልኝ ነው ያገቡት የሐኪም ወርቅኔ ማርቲን ልጅ ነው ያገቡት ሐኪም ወርቅኔ ማርቲን በጥንት ዘመን በእንግሊዝ አድርጎ የመጀመሪያ ሜዲካል ዶክተር የሆኑ የአበሻ ተወላጅ ናቸው ማርቲን ያሳደገው ብሪቲሻዊ ሰውዬ ነው እና የወርቅኔ ማርቲን ያገቡዋሉ እነ ካሳ ወልደ ማርያምን የራሳቸውን ልጅ ልጅ አጋቡ እነ ደጃዝማች ፍቅረ ሥላሴ እነ ኩምሳ ሞሮዳ ልጅ ልጆችን ምንድን ነው ያደረጉት የራሳቸውን ልጅ አጋቡ በዚህ አይነት ዘርህን ይለውጣሉ አይዘን በዩጀኒክስ ሂትለር ያደረገው ነገር ክሮስ ፖሊኔሽን ካልሆነ አንዳንድ ዘሮችን ካላዳቀልኩ ሌላው ዘር መጥቶ ንጹህ ጀርመን አይፈጠርም ብሎ ዩጀኒክስ የሚባል ነገር አለ በሳይንቲፊክ ተርም አንዱን ሬስ ለማጥፋት በኢትዮጵያ ኦሮሞ ውስጥ የተደረገውም አንዱ ይሄ ነው የወረ በዲ ታሪክን አንስቼ እልሃለሁ ወንዶችን በሙሉ ጨርሶ ሴት ከሞተ ሰው ጋር ወለደች ተብሎ ወረ በዲ ተብሎ ኦሮሞችን ፋንፈና አድርጓቸው ከወረ በዲ ጋር አትጋባም እስከዛሬ ልንጠፋ አልቻልንም የሚቀጥለው እንዴት ይሆናል ወል አሁን እንኳን እንግዲህ የመጥፋቱ ደረጃ አለፍን መሰለኝ የሱ ደረጃ አልፈናል አሁን ሌላ ጥያቄ ነው ኳሊቴቲቭ የሆነ ስቴትሁድ ኔሽንሁድ ለማመስረት እንጂ የመጥፋት እንትኑንማ አልፈነዋል ያ ቢጠፋ በኃይለ ሥላሴ ጊዜ ነበር ቀጥሎ አይለመሉትን ተተውና ዊክ ነበርና ዘላል ተበደልንም በምን ይልክ ነው ከዛ በኋላ በኃይለ ሥላሴ ነው አሲሚሌሽን በተለይ በሸዋ ላይ የመሬት ነቀላ የታሪክ እንትን ምን ነገር ያለው ባለፈው ትልብድ ላይ ያጼና አውድ አጼ ልምነ ድንግል አጼ ቴዎድሮስ ኃይለ ሥላሴ ኃይለ መለኮት እንትና ብናምን እየተባለ የስድስት ወር ሌባ ሁሉ እንደ ንጉስ አድርጎ እንደ ባለ ታሪክ አድርጎ ሲናገረን አያታችንን አናቅ ነበር ኃይለ ሥላሴን ሙት ነበር ሳይኮሎጂካሊ ዴድ ሳይኮሎጂካሊ ብናምድ ካስትሬትድ መኮላሸት በኦሮሞ ህዝብ ላይ መኮላሸት ደርሷል እና ያ ሁኔታ አልፎ አሁን በኦሮሞ ህዝብ ትግልና ታሪክ ውስጥ to be honest with you በኦኤልኤፍ ሊደርሺፕ በተለያዩ የኦሮሞ ድርጅቶች ነው ኦኤልኤፍ ብቻም ሳይሆን በነ ጃራ በነ ዋቆ ጉቱም ኮንትሪቢዩት ተደርጓል ኢቭን በኦፒኤልኦ በነ ኢፍሶ በተለያዩ የኦሮሞ ድርጅቶች ሁሉ የተደረጉት የኦሮሞ እንትኖች በውጭ ሀገር ጽሁፎች እዚህ ኦሮሞ ውስጥ ጥናት ማህበር ሰርቫይቭ ለማድረግ ረድተዋል ረድተዋል ኮንትሪቢዩት አድርጓል ኖ ዳውት እኔ ኦሮሞ አይታገልም ሞቷል የምለው ነገር አልቀበልም ኦሮሞዎች በኢንተርኔት በስነ ጽሁፍ በሬዲዮ ከኪዛቸው ገንዘብ እያወጡ ፈንድ እያደረጉ ይኸው አንተም እንደዚሁ አገር ቤት ቄሮ እየተባለ መጫቱ ለማማበር እየተባለ ሰው እየተገረፈ ከሊዝ መሬት ጋር እንትን አትደረግም እየተባለ በሰላሌ በሜታ በእርሲ በወለጋ ላይ የሚደረገው አጠቃላይ ንቅናቄና በህዝብ ላይ የሚደርሰው ግብ በቦረና አካባቢ ያለው ጉጂን ከኦሮሞ ቦረና ጋር ይህ ሁሉ ትግር ውጤት ነው እና ያንን አልፈናል አሁን እናልቃለን እንጠፋለን የሚለው ነገር ከምድር ላይ እንጠፋም የዛንም ሌበል አልፈናል የሚቀጥለውን እንግዲህ ከዚህ ምን እንቀጥላለን የት እንደርሳለን የሚለውን ሌላ ጊዜ እንቀጥልበታለን አሁን ለሁለት ሰዓት ያህል አየር ላይ ቆይተናል አቶ ኢደኦ በሩ እግዜር ይስጥልን ለሁሌ ለመተባበሮ አመሰግናለሁ ለዛሬ እንግዲህ እኔም አመሰግናለሁ ነገር ግን አንዳንድ ታጋይ ኦሮሞ ስሞችን ሳልጠቅስ የቀድሞውን ማለቴ ነው በዚህ በኦኤልኤፍ ዘመን ሳይሆን ያንን ብትፈቅድልኝ በጣም ደስ ይለኛል በጣም ታጋይ የነበሩ የኦሮሞ የቀድሞ እንትኖች ለምሳሌ ይቀጥሉ አመሰግናለሁ ለምሳሌ ባለባቶች እና ታጋዮች ነበሩ ባለባት ማለት ይሄ ፊውዳል ሆኖ ከነፍጠኛው አቀባባይ እና ተባባሪ ሆኖ የኦሮሞን ህዝብ ታሪክ መሬትና ታሪክ ያስቀማውን እሱን አልቀበለውም እሱን በባለባትነት አልቀበልም ለምሳሌ የጨፌቱማ አስተዳዳሪዎች የነበሩ ቱፋሙና ታላቅ የኦሮሞ ጀግና ነው በንጉሠ ነገሥቱ በምኒልክ እንዲገደል ተደርጓል
የብርብርሳና የጉለሌ ማነ ጉለሌ ደግሞ ቀጀላ ዶዮ ታላቁ ጀግና በቁመና ከነሚስቱ ትጋ አሁን አስቆጫማ በሚባለው ቦታ እዛ ላይ ተቃጠሉ ከነሚስቱ። እነዚህ እነዚህ ጀግና የኦሮሞ ትሮች ናቸው። ኤካ ኤካ ጎሳ ማለት ከጉለሌ ወገኖች አንዱ ነው። ኤካ ጎሳ መሪ የነበሩት አቤቤ ቱፋ፣ እኚህም ደግሞ ኮሶ ከመጠን በላይ ባርሜል ኮሶ ጠጥቶ እንዲሞቱ ተደርጓል። አሟሟታቸውም በታሪክ ተመዝግቦ አለ። እኚህ በኮሶ እንትን ነው ኦቨር ሄ ሜዲካል ኦቨር እንትን ዶዜጅ ተደርጎ ነው የተገደሉት። ሌላ ደግሞ በቦሌ አካባቢ የነበሩት ሹቡ እጃርሳ የሚባሉት በቁመና አይናቸው እግራቸው ይሄ እንደ ሳሙኤል ዶ የላቤራው እንትን በቻርልስ ቴይለር ሲገለበጥ አይታል። በቲቪም አይታል። በዛን ጊዜ በቲቪም ታይቷል። ልጅ ከሆን ካላቅም እጅ እግሩን እየተቆረጠ የሩማንያው ቻውሼሽኮ ሲገደል እንዴት እንደሆነ ከነሚስቱ አይታል። ልክ በዛ አይነት መልክ ነው እየተቆራረጠ የተገደሉ። ይህም አቤቤ ቱፋ ሽቡ ኤጀርሳ ይባላል። ይሄ ደግሞ የቦሌ አካባቢ መሪ ንጉስ የነበሩ ናቸው። ሌላ ደግሞ የጃርሶ የጃርሶ ባለባት የጃርሶ ማለት የሰላሌው ጃርሶ ሳይሆን የዚህ አካባቢ ወደ ድሮ እንትኖች እነዚህ ኦሮሞ እስላም ወገኖች የሆኑት ወርጂዎች እነ ሙሄ አብዶ ወገኖች ይኖሩበት የነበረ ማለት ነው። ከቦሌ አካባቢ በስተ ደቡብ ማለት ነው። እነዚህ ደግሞ አሁን እዛ ጎሳ ከመሬት ተነቅሎ ዳለቲ በሚባል ከሰበታ በላይ በአንድ ኮረብታማ ቦታ እንዲሰፍሩ ተደርገዋል። የዛ አካባቢ መሪ የነበሩት ደግሞ ገለቴ አሼታ ይባላሉ። እኚህ ደግሞ እጅ እግራቸው ተቆርጦ በደንትን ተወስዶ ነው የሞቱ መጨረሻ ላይ ታንቆ የተገደሉት። ግሸን አምባ የሚባል የቀድሞ ኢትዮጵያ የመንዝ ምን ኢትዮጵያ የሚባል ነገር የለም ብቻ የመንዝ ቀበሌ ንጉስ እስር ቤት እና መኖሪያ የነበረው ገለቴ ጀርሳ እዛ ነው የተገደለው። የኮልፌ መሪ የነበሩት አመሌ ጃተኒ፣ አመሌ ጃተኒ ደግሞ በስርዓት ነው ምንም ሳይበሉ በምግብ በረሃብ እና እንትን የተገደሉት። እኚህ ደግሞ የቱፋ ሙናን እህት የሚያገቡ ናቸው። አመሌ ጃተኒ እነዚህ በምኒልክ ዘመን ነው። በምኒልክ ዘመን የምናገረው በምኒልክ ነው። ሁሉ ጣጣ በብዛት የደረሰው ሳለስላሴ ላይ ፍጅት እና እንትን ነበር እንጂ ዘመናዊ እስራት በኮሶ እግር በመቁረጥ እጅ መቁረጥ አልነበረም። ይሄዳሉ ሰዎችን በሙሉ ገሎ ከብት ዘርፎ መመለስ ነው በሳለስላሴ ጊዜ የነበረው። ይሄ በኮሶ መግደል፣ እጅ መቁረጥ፣ አይን ማጥፋት፣ በቁመና ማቃጠል፣ ይሄ በምኒልክ ጊዜ ነው። ቦሌ ቡልቡላም የሚባለው ደግሞ ሰረዋ ሎሚ ይባላል፣ ሎሜ ይባላል። እኚህ ሰረማ ሉሜ ማለት ደግሞ የሉሜ ዶዶታ የሆነ እንትን አለ። እሱን አልፈለግም ወደ ፐርሶናል ላይፍ ውስጥ ይገባል። እኚህ ሰረዋ ሉሜ ደግሞ የተደረጉት በትኑ ላይ ነው። በምንድን ነው ይሄ ጀርባ ላይ ተኝተ አርባ ግረፍ የሚባል በግርፋት ላይ ነው የሞቱት። ቀራኒዮ መሪ የነበሩ ጀሞ ደበሌ፣ እንዳውም እኚህ የልጅ ልጆች እነ ወርቅኔ ቱሉ እነ ታደለ ቱሉ የሚባሉ የአጋዚያን ትምህርት ቤት ዳይሬክተር ሆኖ ሰርቷል። አጋዚያን ማለት ወደ ፖሊስ ሰራዊት ጠቅላይ መምሪያ አካባቢ አጋዚያን የሚባል ድሮ የግል ትምህርት ቤት ነበረ። በኋላ ፓብሊክ ሆኖ እነ ታደለ እነ ወርቁ ቱሉ እነዚህ ደሞች የቱሉ ጀሞ ደበሌ ልጆች ናቸው፣ ቅድመ አያቶች ናቸው። በህይወት ያሉ ስልካቸውን ልሰጥና ልታናግራቸው ትችላለህ። አያታቸውና ቅድመ አያታቸው እንዴት እንደሞቱ። በተረፈ አራቱ የፍንፍኔ የአዲስ አበባ አካባቢ ደግሞ የከራ ቂርጦ እንትኖች ሰሜን በር ፍተሻ አካባቢ ያሉት የጅማ ቱሉ ግዛት ነበሩ። እና እነዚህ ሊጠቀሱ የሚገባቸው የኦሮሞ የቀድሞ አርበኞች የዛሬዎቹ አቀባባይ ከበርቴ ላይ ኮምፕራደር ክላስ የነፍጠኛ ኤጀንት የሆኑ የዘመናዊ ባለባት ይርቡ አሰፋሪ የገበሬውን ምትንትምል ምስት ይቀሙ ለምሳሌ ቀድሞ ቃልቻ ኦሮሞዎችም መንፈሳውያን የነበሩ የኦሮሞ ቋንቋ፣ የኦሮሞ ባህል፣ የኦሮሞ እምነት የተካማችበት ስነ ወደ ኋላ የተፈጠሩት ቃልቻዎች ምንድን ናቸው? ሴት የሚቀሙ ግብር የሚያስገብሩ የሚያማግጡ ነበሩ በብዛት። ይህ እንትን አዳልትሬት ይሆናል። ከኢትዮጵያ እጅ ከወደቀ በኋላ ኦሮሞ እምነቱም ካልቸሩም ባህሉም በጣም ተበለሻሽቷል በብዛት። እነዚህ ግን በምኒልክ ጊዜ በዛ ሀቅ በነበረ ጊዜ የታገሉ ናቸው። እነዚህም ባለባቶች ብዬ ብጠቅሳቸው የአካባቢ መሪዎች ብዬ ባስቀምጥ ደስ ይለኛል። በአማርኛ ስለምናገር ባለባቶች ብዬ ተክቻለሁ። ነገር ግን የአካባቢ የክልሉ የጎሳ መሪዎች የነበሩ ናቸው። የማህበረሰቡ የኮሚኒቲው መሪ ነበሩ። የኮሚኒቲው መሪዎች ነበሩ።
በዛን ጊዜ እንደ ልክ እንደ አርሲ አካባቢ ከኦሮሞ ክልል አካባቢ ስለ አርሲ የሚገርም ነገር ባለባት በሸዋ በወለጋ በሲዳሞ በኢሉባቦር በጅማ በትውልድ በትውልድ የሚተካ ባለ አባት የተተከለ ማለት ነው። ነገር ግን በአርሲ አካባቢ ባለአባቶች በህዝብ ምርጫ የሚሾሙ ነበሩ። የሚገርም ነገር ኦንሊ ዲሞክራቲክ ኤሪያ ወር ደ ባለአባት አር ኖት ዲሴንዳንትስ ኦፍ ሳምባዲ ሩሊንግ ክላስ ወር ኢንስቶልድ ባይ አብሲኒያን ገቨርንመንት። እንደዛ ሳይሆን በአርሲ ውስጥ ባለአባቶች በህዝብ ምርጫ ይሾሙ ነበር። የሚገርም ነገር እስከ ቅርብ ጊዜ ድረስ ይገርም ነው። ያ እነዚህ አሁን የጠራዋቸው በዛን ዘመን በዛ ሞድ የነበሩ በገዳ ስነ ስርዓት በህዝብ እየተመረጡ የሚሾሙ ነበሩ እንጂ አባቴ ንጉስ ነበር፣ አባቴ ደጃዝማች ነበር፣ አባቴ እንትና ገዢ ነበር እና እንደዚያ ነው እኔ መሬት ነው የሚባል ነገር አልነበረም። ለዚህ ነው ሜንሽን ያረኳቸው እንጂ እኔ የነፍጠኛ ታይፕ የሆነውን የፊውዳል አቀንቃኝ አይደለሁም። እርግጥ በመወለድ ሁላችንም ከምንም ከምንም እንወለዳለን፣ ግን እዛ አይነት ለዛ አይ ዶንት ሰብስክራይብ ቱ ዛት ፓርት ኦፍ ሂስትሪ። ታንኪዩ። በዚህ ጉዳይ ላይ እንግዲህ በሰፊው ሌላ ጊዜ እንመለስበታለን። ለጊዜው በጣም አመሰግናለሁ። እንደገና ቦይደው አመሰግናለሁ። እኔ አመሰግናለሁ ደረጀ። ታንኪዩ ታንኪዩ። እሺ እሺ። ጌራ ሪድቪቤ ጌራ ሪድቪቤ ዮሮ ሮንሲ ገሜ of kapanef
ፈነ እሳ ይሻን ቀበና Sham, sham, sham.